እንደምን አደራችሁ? በመጀመሪያ እንኳን ደህና መጣችሁ እላለሁ። በዋነኝነት ደግሞ እንኳን ለቋንቋ ለጸደቀው ቋንቋ ፖሊሲ እንኳን አደረሳችሁ፣ እንኳን ደስ ያላችሁ ለማለት ፈልጋለሁ። ምክንያቱም ይሄ ቋንቋ ፖሊሲ ከ2002 ጀምሮ እኔም ወደዚህ ከመምጣቴ በፊት አስተማሪ ሆኜ ባህር ዳር ዩኒቨርሲቲ የተለያዩ ጊዜ በተደረጉ ጥናቶች ኮንፈረንሶች ላይ ተገኝቻለሁ። እንግዲህ ለረጅም ዓመታት ይህን የቋንቋ ፖሊሲ በመስራት በመሳተፍ እንዲጸድቅ ስንጠብቅ ቆይተናል። እንደ ሀገር ብቻ ሳይሆን እንደ ቋንቋ ምሁር ደግሞ እንደ ቋንቋ ባለሙያ ሁላችንም ይሄ የቋንቋ ፖሊሲ ጸድቆ በዚህ ጊዜ በማየታችን እንኳን ደስ ያለን፣ እንኳን ደስ ያላችሁ እላለሁ። እንግዲህ እንደምታውቁት ኢትዮጵያ የብዝሃ ቋንቋ የብዝሃ ባህል ሀገር ነች። የብዝሃ ቋንቋና የብዝሃ ባህል ሀገር የሆነች ሀገር ደግሞ ቋንቋዋንና ባህሏን ለማሳደግ ስርዓት መዘርጋት ያስፈልጋል። ብዙ ጊዜ ሲባል እንደምንሰማው ኢትዮጵያ 80 በላይ ቋንቋ አላት እንላለን። አንዳንዴ 76 እንላለን። አንዳንዱ ደግሞ ተነስቶ 86 ይላል። ይሄ እንግዲህ የሚያሳየው ቋንቋን ለማልማት የሚያስችል ስርዓት ባለመዘርጋታችን ያለንን ሀብት ቆጥረን ለማልማት አለመዘጋጀታችንን ያሳያል። ይሄንን ያለንን ሀብት ለማልማት ለቋንቋ በተለይ ዋናው ፖሊሲ ነው። እንደምታውቁት የባህል ፖሊሲ አለን። በዛ መሰረት በጣም ብዙ ስራዎች እየተሰሩ ነው። ፖሊሲ ምን ያክል ለልማት ምን ያክል መስመር ስርዓት እንደሆነ ያሳየናል የባህል ፖሊሲዎቻችንን ስናይ። ስለዚህ ከዚህ አንጻር የቋንቋ ፖሊሲ አለመኖሩ ቋንቋዎቻችንን በምንፈልገው ደረጃ መጠን አልምተን ወደምንፈልገው አቅጣጫ ወስደን ለመጠቀም አልቻልም ነበር ማለት ነው። አገራችን በቋንቋ ፖሊሲ ጉዳይ ብዙ ሂደቶችን አልፋለች። በተለይ ከቀዳማዊ ኃይለሥላሴ መንግስት በፊት ምንም የተጻፈ የቋንቋ ፖሊሲም ህግም አልነበረም። መሪዎቻችን ከአጼ ቴዎድሮስ፣ አጼ ዮሐንስ እንዲሁም አጼ ሚኒሊክ በሶስቱ ያልተጻፈ ህገ መንግስት በምንለው የቋንቋ አካሄድ ወይም ፖሊሲ እንደነበራቸው ይታወቃል። በተለይም ኢትዮጵያን አንድ ከማድረግ ስሜት ሀሳብ አንጻር አላማ አንጻር በአማርኛ የስራ ቋንቋ ሆኖ እንዲያገለግል በማድረግ ሲሰራ የቆየ እንደሆነ ይታወቃል። በኋላ ቀዳማዊ ኃይለሥላሴ ከመጡ በኋላ ደግሞ ፖሊሲ የተጻፈ ህግ እንደወጣ ይታወቃል። በዚህም ህግ አማርኛ የስራ ቋንቋ ሆኖ እንዲያገለግል የተወሰነበት ሁኔታ አለ። በተለይ ደግሞ በዚህ ጊዜ ጥሩ ነገር ተብሎ የሚወሰደው ትግርኛ፣ ኦሮምኛ፣ ሶማሊኛ፣ አፋርኛ አራቱ ቋንቋዎች አሁን በዚህኛው ፖሊሲ በደንብ የታዩት ቋንቋዎች የሬዲዮ ቋንቋ ሆነው እንዲያገለግሉ የተደረገበት ዘመንና የቋንቋ ብዝሃነትን ማስተናገድ የተጀመረበት ሙሉ በሙሉ ባይሆንም በተወሰነ ደረጃ የተጀመረበት ሁኔታ ነበረ። በኋላ ደግሞ በደርግ ዘመነ መንግስት 15 አካባቢ የሚደርሱ ቋንቋዎች የመሰረተ ትምህርት ማስተማሪያ ቋንቋ እንዲሆኑ በማድረግ ከፍ ወዳለ ደረጃ እንዲሄድ ተደርጓል። በዚህ ሂደት በተለይ አጼ ኃይለሥላሴ ዘመነ መንግስት ጊዜ የአማርኛ ቋንቋን ስነ ጽሁፍና ቋንቋን ለመደበኛነት ለማሳደግ የሚያስችል የቋንቋ አካዳሚ እንደነበረ እንዳቋቋሙ ይታወቃል። በ1964 አካባቢ
ከዛ በኋላ በደርግ ዘመነ መንግስት ደግሞ ወደ 15 ያክል ቋንቋዎች ከፍ ሲሉ የኢትዮጵያ ቋንቋዎች አካዳሚ በሚል አካዳሚው አድጎ የኢትዮጵያ ቋንቋዎች በማጥናት ላይ ሲሰራ የቆየ አካዳሚ ነበረን። ይሄ የቋንቋ አካዳሚ በኢህአዴግ ዘመነ መንግስት ደግሞ የህገ መንግስታችን የኢትዮጵያ ቋንቋ ለኢትዮጵያ ቋንቋዎችና ባህሎች ዕውቅና ሲሰጥ በተለይም ሁሉም ቋንቋዎች ሁሉም ማህበረሰብ ሁሉም ህዝብ ሁሉም ብሔር ብሔረሰብ በራሱ ቋንቋ የመጠቀም የመማር ለስራ የማዋል ዕውቅና ሲሰጥ እንዲሁም የፌዴሬሽን አባል ሀገሮች አባላት ክልሎቹ የስራ ቋንቋቸው የዳኝነትም ቋንቋቸው እንዲያደርጉ ዕውቅና ከተሰጠ በኋላ ይህ አካዳሚ ወደ ኢትዮጵያ ቋንቋዎች እና ባህሎች አካዳሚ አድጎ አሁን 80 አካባቢ የምንላቸውን ቋንቋዎች በቁርጥ ያላወቅናቸውን ግን እስከ 80 ድረስ የሚደርሱ ቋንቋዎችን በስፋት በጥልቀት በማጥናት እንደምታውቁት ብዙ ቋንቋዎች የትምርትና የስራ ቋንቋዎች እንዲሁም የጽሑፍ ቋንቋዎች እንዲሆኑ በማድረግ ይህ አካዳሚ ትልቁን ስራ እየሰራ ይገኛል። አካዳሚው በርግጥ ከአገራዊ ወደ ዩኒቨርሲቲ የሄደበት ሁኔታ አለ። እንግዲህ የሰው ኃይልን የተማረ የሰው ኃይልን በትክክል ተመራማሪዎቻችን ከመጠቀም አንጻር በዚህ መንገድ አካዳሚው እዚህ ደረጃ የደረሰና የሰፊ ስራ የሰራበት ሁኔታ አለ። በተለይም ይሄን አሁን ያጸደቅነውን የቋንቋ ፖሊሲ በመናዘጋጅበት ሰዓት የአዲስ አበባ ዩኒቨርሲቲና የዚህ አካዳሚ ምሁራን ሰፊውን ድርሻ በመውሰድ ሰፊ ስራ የሰሩበት ሁኔታ አለ። በዚሁ አጋጣሚ በዚህ ቋንቋ ፖሊሲ የተሳተፋችሁ በሚኒስትር መስሪያ ቤታችን ስም የምናመሰግን ይሆናል። በተለይም ደግሞ ዶክተር ሞገስ፣ ዶክተር ታዬ፣ ፕሮፌሰር ባዬ ዋናውን ድርሻ ይዘው ይህን ያክል አመት ይህንን የቋንቋ ፖሊሲ እውን እንዲሆን ትልቁን ሚና የተጫወቱ በመሆናቸው ለነሱ ያለን ክብርና ምስጋና በዚሁ አጋጣሚ ለመግለጽ እፈልጋለሁ። ስለዚህ ይህን ያክል ካልኩኝ ያው ኢትዮጵያን ማድረግ ከፈለግን ሁሉንም ቋንቋዎች ማልማት ያስፈልገናል። ብዙ ጊዜ እንደሚባለው እንግዲህ ብሔር ብሔረሰቦች ከሌሉ ኢትዮጵያ ልናገኝ አንችልም። ስለዚህ የብሔር ብሔረሰቦችን ቋንቋና ባህል ስናሳድግ ኢትዮጵያን መገንባት እንችላለን። ያለ ብሔር ብሔረሰቦች ኢትዮጵያ ልትገነባ ልትኖር ስለማትችል ማለት ነው። ይህን ለማድረግ ግን እንደምታውቁት የቋንቋ ምሁራን እንደሚሉት የአንድ ብሔረሰብ የአንድ ማህበረሰብ ማንነት አይቀሬውና አይለወጤው ኦብጀክቲቭ ወይንም ተጨባጭ የሆነው መስፈርት ቋንቋ ነው። ባህል ሊለወጥ ሊቀየር ሊጠፋ ይችላል። ማንነትን ግን በደንብ በተጨባጭ ሁኔታ መስፈርና መግለጽ የምንችለው ዋናው መስፈርት ቋንቋ ነው። ሌሎቹ ከዛ ቀጥሎ የሚመጡ ይሆናል። ስለዚህ የኢትዮጵያን ህዝቦች ማንነት ለማስቀጠል ከፈለግን አይቀሬውንና ተጨባጭ የሆነውን ቋንቋቸውን በደንብ ማልማትና ወደሚፈለገው ደረጃ ማድረስ አስፈላጊ ነው። ቋንቋ የማንነት መግለጫ ብቻም አይደለም። እንደምታውቁት ቋንቋ ሀሳብን እንገልጻለን፣ ሀሳብ እንቀበላለን፣ ሀሳብን እንሰጥበታለን። ከዛ ውጭ ግን ለቋንቋ ምሁራኑ እንደሚሉት ሰው የሚያስብበት፣ የሚያንሰላስልበት፣ የሚያፈልቅበት ትልቁ የአእምሮ ማብሰያ ወይም የአእምሮ ማበልጸጊያ ትልቁ መሳሪያ ሰው ለሰው ቋንቋ ነው። ስለዚህ ቋንቋን አለማልማት ማለት የሰውን አእምሮ አለማልማት ማለት ነው ብለው ምሁራኑ ያስቀምጣሉ። ስለዚህ ይህንን አለማድረጋችን የቋንቋ ፖሊሲ ኖሮን ቋንቋዎቻችንን በትክክል አላለማንም ማለት ዋናው ነገር የሚያሳየው የሕዝባችንን አእምሮ ከቋንቋ አንጻር እያለማን አለመሆኑን ያሳያል። ስለዚህ የሰው ልጅ
የሚደርስበት የሚፈልግበት አራ ላይ ለመድረስ መጀመሪያ የሚናገረው ቋንቋ ለምቶ በዚህ ቋንቋው እንደፈለገ አስቦ አንሰላስሎ አፍልቆ ጥበበኛ መሆን እንዲችል ለማድረግ ቋንቋ ለማልማት የሚያስችል ፖሊሲ ከአንድ መንግስት ይጠበቃል። ስለዚህ የቋንቋ ፖሊሲ ለኢትዮጵያ ትልቅ መሰረት ነው ብለን እንወስዳለን። ምክንያቱም ብዝሃ ቋንቋ ያለባት ሀገር ነች። ለዚህ ለነዚህ ቋንቋዎች በትክክል አልምቶ ህዝባችንን የዜጎቻችንን አእምሮ አልምቶ ምንፈልግበት ደረጃ ጣራ ብልጽግና ለመድረስ ዋናው መሰረት ስለሆነ የቋንቋ ፖሊሲያችንን እንድናወጣና እንድናጸድቅ ሆኗል ማለት ነው። እንግዲህ በኋላ የቋንቋ ምሁራኑ በደንብ የሚገልጹት ሆኖ ኢትዮጵያ ብዛ ቋንቋ ያለባት ሀገር ነች ስንል ብዛ ቋንቋ ማልማት ቀድም ያልኩት እንዳለ ሆኖ ብዛ ቋንቋ ያለበት ሀገር ብዛ ቋንቋ ተናጋሪ ህዝብ መኖር አለበት ማለት ነው። ግን እንደምናቀው ኢትዮጵያ የብዛ ቋንቋ ተናጋሪ የብዛ ቋንቋ ያለባት ሀገር ነች። ተናጋሪዎች ህዝባችን ግን ብዛ ቋንቋ ተናጋሪ አይደለም። ሁለት ቋንቋ እንኳን ተናጋሪ አይደለም እንኳን ብዛ ቋንቋ። አብዛኛው በግለሰብ ደረጃ ብዛ ቋንቋ ተናጋሪ ልናገኝ እንችላለን። እንደ ማህበረሰብ ግን የብዛ ቋንቋ ተናጋሪ አገር ሆነን ብዛ ቋንቋ ተናጋሪ ህዝብ ማህበረሰብ አይደለም ያለን። ይሄ ደግሞ የሚያሳየን አንዱ ማህበረሰብ ወደ ሌላኛው ቋንቋ ተናጋሪ ማህበረሰብ ያለው ግንኙነት የሚያሰናክልና የሚያሳጥር ይሆናል ማለት ነው። ብዛ ቋንቋ ተናጋሪ ማህበረሰብ እርስ በርስ መዋሃድና መገናኘት የሚችሉት እርስ በርስ ያንዱ የሌላኛውን ቋንቋ ሲችልና ሲማር ነው። ይሄ እንግዲህ ዋናው ያልሆነበት ምክንያት የቋንቋ ፖሊሲያችን የቋንቋ ፖሊሲ ስለሌለን ሁሉም የራሱን ቋንቋ ብቻ በመያዝ የማሳደግ ሁኔታ ያውም በራሱ ጥረት ማለት ነው። ያለ ፖሊሲ በራሱ ጥረት ህገ መንግስታዊ መብትን ብቻ በመጠቀም ሲሰራ የቆየበት ሁኔታ አለ። ስለዚህ በተለይም ከኛ ኢትዮጵያውያን ባህሪ አንጻር ህዝባችን የአንድነት የአብሮነት ባህል ያለው ህዝብ ስለሆነ ይህንን የአንድነትና የአብሮነት ባህሪውን ደግሞ የበለጠ የሚያሳድግለት የሚያግባባው ቋንቋ ሀሳቡን የሚገልጽበት እርስ በርስ የሚገናኝበት ቋንቋ ደግሞ ልክ እንደ መንገድ ሁሉ ትልቁ መሰረት ቋንቋ ነው። ስለዚህ በተለይም ኢትዮጵያ ብዝሃ ቋንቋ ተናጋሪ ማህበረሰብን መፍጠር ይጠበቅባታል። ከዚህ አንጻር የኛ አሁን ያጸደቅነው ፖሊሲ ይሄንን ለመፍጠር የሚያስችል ፖሊሲ ነው ብለን እንወስዳለን። ከዚህ አንጻርም ሊታይ ይገባዋል የሚል አስተያየት አለኝ። በዚህ መንገድም የጸደቀ ከመሆኑ አንጻር ሌላው ቋንቋዎቻችን ሀገራዊ ብቻ ሳይሆን ቀጠናዊ፣ አህጉራዊና ዓለም አቀፋዊ ትስስርም ሊፈጥሩልን ይገባል። ስለዚህ እኛ ብቻችንን አንድ ደሴት ሆነን የምንኖር ሀገር አይደለንም። እንደምታውቁት ከጎረቤቶቻችን ጋር ጥብቅ ግንኙነት አለን። በማህበራዊም በኢኮኖሚያዊም በፖለቲካዊም ግንኙነት አለን። አህጉራዊም ግንኙነት አለን። ዓለም አቀፋዊም ሰፊ የሆነ ግንኙነት አለን። ስለዚህ እነዚህን ግንኙነቶች በብቃት እና በተፈለገው ደረጃ ለመፈጸም የሚያስችል ቋንቋዎች ያስፈልጉናል። ይህንን ማምጣትና ማድረግ የምንችለው ደግሞ ስርዓት ሲኖረን ነው። ስርዓት የሚዘረጋው ደግሞ ዋናው መሳሪያው ህገ መንግስቱ እንዳለ ሆኖ ቀጥሎ ግን የማስፈጸሚያ ፖሊሲና ስትራቴጂ ያስፈልጋል። ከዚህ አንጻር ቋንቋ ፖሊሲ ለማጽደቅ ችለናል። ከዚህ በላይ እንግዲህ ልክ እንደ ማንኛውም ሴክተር የቋንቋ ልማት ቋንቋም መልማት አለበት። የልማት ፖሊሲ ያስፈልገዋል። ቋንቋ ከቴክኖሎጂ ጋር የትምህርት ቋንቋ መሆን አለበት። ከቴክኖሎጂ ጋር መገናኘት አለበት። የሚፈለገው ደረጃ ለመድረስ እንደሌላው እንደ ሁሉም ቋንቋ ዘመናዊ ማለት መደበኛነትን በጠበቀ ሁሉንም እኩል በሚያግባባ መንገድ ማደግም ያለበት እና ቅድም እንዳልኳችሁ ከአእምሮ ልማት ጋር ትልቅ መሰረት ስላለው
ቋንቋን እንደ ሌሎች ዘርፎቻችን እንደ ግብርና እንደ ንግዱ እንደ ሁሉም ዘርፍ መልማት ያለበት ትልቅ መሰረት ስለሆነ የቋንቋ ፖሊሲያችንን በዚህ መንገድ ለመጠቀም በሚያስችል መንገድ ፖሊሲያችንን አጽድቀናል ማለት ነው። እንግዲህ በጥቅሉ ቋንቋ ፖሊሲያችን ምን ምን ጭብጦች ይዟል? ምን ምን ነገሮች አካተዋል? ይሄ ቋንቋ ፖሊሲ ያንድ ሚኒስተር መስሪያ ቤት የቋንቋ ፖሊሲ አይደለም፣ አገራዊ የቋንቋ ፖሊሲ ነው። በዚህ ይሄን የቋንቋ ፖሊሲ የሚፈጽሙት ሁሉም ሴክተሮች፣ ሁሉም ሚኒስትሮች፣ ሁሉም ተቋማት ናቸው። ስለዚህ አንድ ርዕሰ ጉዳይ ወይም አንድ ጭብጥ ብቻ አይደለም ያለው፣ አገራዊ ፖሊሲ ነው። ሁሉም ሚኒስትር፣ ሁሉም ተቋማት ከዚህ እየቀዳ እየወሰደ የሚፈጽመው ፖሊሲ ነው። ስለዚህ እነዚህ ይሄ የቋንቋ ፖሊሲ ምን ምን ዝርዝር ጉዳዮች ይዟል፣ እንዴት ሲተገበራል የሚለውን በዝርዝር ቀጥሎ በፖሊሲው ሂደት በዋናነት ተዋናይ የነበሩትና የቋንቋ ምሁራኖቻችን በዝርዝር ያቀርቡልናል። በአጠቃላይ እዚህ የተገኛችሁትን በሚኒስቴር መስሪያ ቤቱ ስም አመሰግናለሁ። መልካም የውይይት ጊዜ እንዲሆንልን እመኛለሁ። መጀመሪያ ይሄ ፖሊሲ ጸድቆ ላይ ይህንና ላይ ውይይት እንድናቀርብ በመጋበዛችንና ለዚህ በመብቃታችን የተሰማኝን ደስታ በአዘጋጆቹና በሚኒስቴር መስሪያ ቤቴ ስም መግለጽ እፈልጋለሁ። ምክንያቱም ፖሊሲው በጣም ረጅም ጊዜ የፈጀ ነው። ምናልባት ከታሰበውም ከተባለውም ጊዜ በፊት ማለት ነው፣ ከ2003 በፊትም ጀምሮ ብዙ ሂደቶች አልፎ ብዙ ተሞክሮ ምንም ሳይሳካ የቆየ ፖሊሲ ነበረ። በአብዛኛው ግን ወደ ተግባር እንቅስቃሴ የገባው 2003 ላይ ነው። 2003 ላይ ነው 2003 ወደ ተግባር በመንገባበት ሰዓት ከዚህ በፊት የነበሩ ችግሮች እና ለምን እስክ እንደዚህ ተጓተተ የሚለውን ነገር ታይቶ ነው ወደዛ እንትን ያለው። በአብዛኛው ቋንቋ ያው ከዘመናችንም አንጻር ብዙ ትርጉም የሚሰጠው ጉዳይ ስለነበረ በምን መልክ ቢሄድ ይሻላል የሚለውን ሀሳብ ወስደን ሁለት አይነት ቡድን ቢቋቋም፣ አንደኛ ስትሪንግ ኮሚቴ ቢኖረው እንደ ሚመራ ከበላይ አመራሩ ሂደቱን የሚከታተልና አቅጣጫ የሚሰጥ አብይ ኮሚቴ ቢኖረው ተብሎ አብይ ኮሚቴ እንዲኖረው ተደርጓል። ከዛ በመቀጠል ይህን ሊሰራ የሚችለው አካል ማን ነው የሚለውን ነገር ሀሳቡን ይዘን ወደ ዩኒቨርሲቲ ነው የሄድነው። ለቋንቋና ባህል ብቻ አካዳሚ ሄደዋል። ከዛ በኋላ እዛ የስራ አስፈጻሚው ከስራ አስፈጻሚ ሶስት ጠንካራ የሆኑ አመራሮች ተሰጥተውናል። ቅድም እንደቀረበው ዶክተር ሞገስ ሲገዙ የሊቃውንት ጉባኤ ሰብሳቢ፣ ዶክተር ታዬ አሰፋና ፕሮፌሰር ባዬ ይማም። ከባህልና ቱሪዝም ሚኒስቴር እኔና አቶ አለማየሁ ጌታቸው ነበርንበት። ከዛ በኋላ ደግሞ ወደ ስራ ሂደቱ ሲገባ ሌላ ሰው ተጨማሪ ሰው ያስፈልጋል በሚል ቴክኒክ ቲሙ በማሰብ አሁን በህይወት የሌሉት ዶክተር ብቃለ ስዩም የኮሚቴው አባል ሆነው ስራውን ጀምረዋል ማለት ነው። ልክ ስራው ሲጀመር የሚኒስቴር መስሪያ ቤቱ ሚኒስትር ዴታ የሚመሩት በዛ ወቅት የነበሩት አቶ ዳውድ ናቸው። 8 የበላይ አመራሮች የነበሩበት አብይ ኮሚቴ ተቋቁሞ ነበረ። ከዚህ ውስጥ አንዱ የትምህርት ሚኒስቴር ሚኒስትር ዴታ ነበሩ። ሁለተኛው የሳይንስና ቴክኖሎጂ ሚኒስቴር ሚኒስትር ዴታ ነበሩ። ሶስተኛው በጠቅላይ ሚኒስትር ጽህፈት ቤት የማህበራዊና ፖሊሲ እቅድና አፈጻጸም ክትትል ሚኒስትር ዴታ ነበሩ። አራተኛው ከሊቃውንት ጉባኤ የቴክኒክ ኮሚቴው ሰብሳቢ ዶክተር ሞከስ ይገዙ ነበሩ። ሰባተኛው አቶ ግርማ አለማየሁ የተባሉ ከትምህርት ሚኒስቴር የስራ ትምህርት ኃላፊ ነበሩ። አራተኛው እኔ ነበርኩ ማለት ነው። ስለዚህ ከዚህ በኋላ የቴክኒክ ኮሚቴው ስራውን ከጀመረበት ጊዜ ጀምሮ መጀመሪያ ያደረገው የጊዜ ሰሌዳና ለሂደቱ የሚያስፈልገው የሰው ኃይልና የበጀት ፕሮፖዛል ለአብይ ኮሚቴው ማቅረብ ነበረ። ከዛ በኋላ በቀረበው ፕሮፖዛል መሰረት አብይ ኮሚቴው ስለተቀበለው ያለምንም ቅድመ ሁኔታ ማለት ነው፣ ፖሊሲው በጣም አስፈላጊ መሆኑ በማመን የቀረበውን ፕሮፖዛል ሙሉ በሙሉ ተቀብሎ አጥቶታል። በዛ መሰረት ቴክኒክ ኮሚቴው ይህንን ስራ ሊሰሩ የሚችሉ
ቢያገሪቱን የቋንቋ ልማት እንቅስቃሴ ምን እንደሚመስል በሁሉም ክልሎች ተዘዋውረው ተጨባጭ ሁኔታውን የሚመረምሩና የሚገመግሙ መስፈርቶች ተዘጋጅተው 6 ገጽ መስፈርት ሙሉ በሙሉ መረጃዎች ተዘጋጅተው እና ስልጣናት ተሰጥቷቸው ጥናት እንዲያካሂዱ ተደርጓል። ከዛ በተጨማሪም ቀደም እንደተነገረው በባህልና ቱሪዝም ሚኒስቴር ለረጅም ጊዜ ሲሰራ የነበረው የቋንቋዎች አካዳሚ የሰራቸው ስራዎች እንደገና ደግሞ የብሔረሰቦች ኢንስቲትዩት የተባለው ራሱ የነበረው የሰራቸው ስራዎችና ሌሎች በአለም አቀፍ ደረጃ ከፖሊሲ አንጻር እና ከሰባዊ መብት አንጻር የተሰሩ ጥናቶችን በማሰባሰብ ለፖሊሲ ግባት መነሻ አድርጓል ማለት ነው። እነዚህ 20 የነበሩ 20 ምሁራን ከአዲስ አበባ ዩኒቨርሲቲ ተመልምለው ነበር። የትምህርት ደረጃቸው ኤምኤ እና ፒኤችዲ ነበሩ። በጣም የተለያዩ ቦታዎች ነው እንትን ያሉት የዞሩት እና ተጨባጭ የሆኑ መረጃዎችም ሰብስበው መጥተዋል ማለት ነው። ከዛ በመቀጠል የተደረገው እነዚህ መረጃዎች በትክክል በተሰጠው መስፈርት መሰረት ተሰብስበው መጥተዋል ወይ የሚለውን ነገር መገምገም ነበር። የሁለት ቀን ሙሉ ጥናቶቹ እንዲቀርቡና በቀረበው መስፈርት መቅረባቸው ተገምግሞ የትክክለኛ መረጃ ሰብስበው ያልመጡት ደግሞ እንደገና እንዲያስተካክሉን ተደርጎ የጥናቶች የመገምገም ስራ ተሰርቷል። ይሄ ጥቅምት 18 እስከ 19 ነበር ቢሾፍቱ ከተማ ነው የተደካሄደው ማለት ነው። በዚህ ወቅት ላይ አስፈላጊ የሆኑ ለፖሊሲ ግባት የሚሆኑ የሚችሉ ክፍተቶች በሚገባ ተለይተዋል። በተለይ ከቋንቋና ዘይቤዎች ጋር ያለው ቋንቋና ዘይቤዎች በሚገባ ለይቷል ማወቅ በአፍንጫ ቋንቋ በማስተማር ሂደት ላይ ያጋጠሙ ተግዳሮቶች በትምህርት መሰረቶች ዝግጅትና ማጣቀሻ ሁኔታዎች የፊደል ቀርጻ ላይ የሚታይ ችግር እና እነዚህ መሳሰሉ የተለያዩ ችግሮች በሚገባ ተለይተዋል። ከዛ በኋላ ቴክኒክ ቲሙ ያደረገው ምንድነው ለዚህ ፖሊሲ ትግበራና ስራን ሊያግዙ የሚችሉ ተሞክሮችን ከውጭ ሀገራት የማሰባሰብ ሂደት ነው ያደረገው። ብዙ በኦንላይንም በሌሎች መረጃዎች የተለያዩ ሀገሮች ተሞክሮች ተሰብስበዋል። ከዚህ በተጨማሪ ደግሞ በአካል 4 ሀገራት ተመርጠው ነበር። የተመረጡት ሀገራት በልሳነ ብዛነትና በቋንቋ ልማት እንቅስቃሴያቸው ከኛ ሀገር ሁኔታ ጋር ተመሳሳይ የሆኑ ልሳነ ብዙ የሆኑ ሀገራት ነበሩ። እነዚህም ኢንዶኔዥያ፣ ሩሲያና ህንድ ደቡብ አፍሪካ ነበሩ ማለት ነው። ስለዚህ እነዚህ ሀገሮች የተመረጡበት ትልቁ መስፈርት አንደኛ ልሳነ ብዙ መሆናቸው ነው። ከዛ ጋርም ተያይዞ ደግሞ በአገራኛ ቋንቋዎች የማሳደግ ስራ ላይ እጅግ ከፍተኛ ተሞክሮ ያላቸውና ጥሩ ነገሮች እየሰሩ የነበሩ በመሆናቸው በአፍንጫ ቋንቋ እስከ ዩኒቨርሲቲ ደረጃ የማስተማር መማር ማስተማር ሂደት ላይ የተሳተፉ የደረሱ በመሆናቸው ነው። በተለይ ደግሞ ሩሲያና ህንድ ደግሞ የፌደራል አወቃቀር የሚከተተሉ በመሆኑ ከኛ ሀገር ሁኔታ ጋር ተመሳሳይ ሁኔታ ስለነበራቸው ነው። እንዳጋጣሚ ሆኖ ከነዚህ ከቀረቡት ፕሮፖዛሎች ውስጥ 2 ብቻ ናቸው ተሳክቶልን ተሞክሮ ቀምረን መምጣት የቻልነው። አንደኛው ደቡብ አፍሪካ ነው፣ ሁለተኛው ህንድ ነው ማለት ነው። ከዛ በኋላ እዛ የተገኙት ተሞክሮዎች ከሀገራችን ሁኔታ ጋር በማጣመር ለዚህ ፖሊሲ ግባት ተጠቅመንባቸዋል ማለት ነው። ከዛ በመቀጠል ይሄ ተሞክሮቹና ከተለያዩ ከመስክ የተገኙ መረጃዎችን በማጠናከር እና ሌሎች የተሰባሰቡ መረጃዎችን አጠናክረን የመጀመሪያውን ረቂቅ ሰርተናል ማለት ነው። የመጀመሪያው ረቂቅ ከተዘጋጀ በኋላ የተደረገው ምንድነው ይሄ የተሰራውን የመጀመሪያ ረቂቅ ለአብይ ኮሚቴው ማቅረብ ነው። እንዳለ የቀረበው ነገር በግርድፉ ለአብይ ኮሚቴው ቀርቧል። አብይ ኮሚቴው በገባው መጠን ደግሞ የራሱ የሆኑ ግባቶች ማስተካከያዎች ሰጥቶ በዛ የማስተካከል ስራ ተሰርቷል። ከዛም በመቀጠል ከዚህ በኋላ ደግሞ የተደረገው አብይ ኮሚቴው በኋላ ለሌሎች ባለድርሻ አካላት ጥናቱን ማቅረብና ማስተቸት ነበር። ይሄም በብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ግንቦት 2 ቀን 2004 ዓ.ም ተመረጠ። ከሁሉም ክልል መንግስታት የሚገኙ የትምህርት የባህል ባለሙያዎችና የቋሚ ኮሚቴ የማብራሪ ዘርፍ ቋሚ ኮሚቴ አባላት ተጋብዘው ውይይት ተደርጎ የራሳቸውን ግባት ሰጥተዋል። በግባቱ መሰረት ይህን ፖሊሲ እንደገና የማስተካከልና የማዳበር ስራ ተሰርቷል ማለት ነው። ከዛ በኋላ እንደገና ለአብይ ኮሚቴው ቀርቦ ግባት ከተሰባሰበበት በኋላ ከሚያዝያ 12 እስከ 13 2005 ዓ.ም
አግራዊ ጉባኤ ተጠርቶ በጊዮን ሆቴል ለ225 የፌደራል መስሪያ ቤት በሰብአዊ መብት የሚሰሩ የግል ተቋማት፣ የሃይማኖት ተቋማት፣ የክልል መንግስታት ተጋብዘው የራሳቸውን ግባት እንዲሰጡ ተደርጓል። ግባት ለመስጠት እንዲያመች ረቂቁ የመጀመሪያው ረቂቅ በዚህ መልክ ታትሞ ለሁሉም ሰዎች ተሰራጭቷል። 225 ሰዎች ጋብዘን ተሳታፊ ሆነው የመጡት 160 ሰዎች ነበሩ። ሁሉም የሚመለከታቸው ኦልሞስት ሰዎች ተገኝተው ጥሩ የሆነ ግባቶች ሰጥተዋል ማለት ይቻላል። ለዛ ውይይት የሚሆኑ ለምሳሌ ቋንቋና ህግ የሚል ቋንቋና ትምህርት የሚሉ ከተለያዩ ጥናት የሚያቀርቡ ታዋቂ ምሁራን ከዩኒቨርሲቲ ጥናቶች እንዲያቀርቡ ተደርጓል። የክልሉ የተሰባሰቡ መረጃዎች ሙሉ በሙሉ ተጠናክረው እንደገና ደግሞ እነሱም በተለያዩ አካላት መድረክ ላይ ቀርበው ውይይት ተደርጎባቸዋል። ረቂቁም ውይይት ተደርጎበታል በቡድንና በተለያየ በቡድን በመከፋፈልና እንደገና ደግሞ በየግልም የተለያዩ ሀሳቦች ተሰጥተውበታል ማለት ነው። ከዚህ በኋላ በዚህ መልክ የተዘጋጀው ረቂቅ እንደገና በተሰጡት ግባቶች ዳብሮ ለአብይ ኮሚቴው ቀርቧል። አብይ ኮሚቴውም ካየው በኋላ ሌላ አቅጣጫ ሰጥቶ ነበረ። በሀገሪቱ ውስጥ በፖሊሲ ላይ እውቀት ያላቸው ልምድ ያላቸው የተባሉ ምሁራን ጋር እንደገና ሀሳብ እንዲሰጡበት እንደገና ደግሞ ይበልጥ የሚቀርባቸው የመንግስት ተቋማትም እንዲቀርብላቸውና ሀሳብ እንዲሰጡ ተደርጓል። በዚህም ወቅት የሚኒስቴር መስሪያ ቤቱ ባለሙያዎች ሀሳቡን ይዘው ሄደው ከቀረቡበት አካላት ጋር ውይይቶች አድርገዋል። ለምሳሌ አንዱ ከቀረበላቸው ውስጥ ዶክተር መንበረ ፀሐይ ታደሰ በሚኒስትር ማዕረግ የህግና ፍትህ ስርዓት ምርምር ኢንስቲትዩት ዋና ዲሬክተርና የኢንስቲትዩቱ ከፍተኛ ህግ ባለሙያ ነበሩ። ከባለሙያዎች ጋር በጋራ የባለሙያዎቻቸው ይዘው የእኛም ባለሙያዎች ባሉበት በይዘቱ ላይ ውይይት ተደርጓል። ሁለተኛ ፕሮፌሰር እንድሪያስ ሸቴ ናቸው፣ የፌዴሪ ጠቅላይ ሚኒስትር አማካሪ ሚኒስትር የነበሩ። ቀጥሎ ዶክተር ፋሲል ናሆም የፌዴሪ ጠቅላይ ሚኒስትር በሚኒስትር ማዕረግ የጠቅላይ ሚኒስትር የህግ አማካሪ፣ እንደገና ደግሞ ለሚኒስቴር በሚኒስቴር መስሪያ ቤት ደረጃ የሚኒስትር ኮሚኒኬሽን ጉዳዮች ጽህፈት ቤት በደብዳቤ ተልኮለት ግባት በደብዳቤ ሰጥቷል። የትምህርት ሚኒስቴር፣ የፌዴራል ጉዳዮች ሚኒስቴር በወቅቱ የፌዴሬሽን ምክር ቤትም፣ እንደገና ደግሞ በቋንቋ ፖሊሲ ረቂቅ ላይ ማሰባሰቢያ ምክር ጉባኤ ላይ በህግ ጉዳዩ ላይ ጥናት ያቀረቡት ረዳት ፕሮፌሰር መሐመድ ሀቢብ በዛ ወቅት ማለት ነው፣ እሳቸውም በጽሁፍ ሀሳብ ሰጥተዋል ማለት ነው። ከዛ በኋላ እነዚህ ግባቶች እንደገና ቡድኑ የቴክኒክ ቲሙ በጋራ ካየ በኋላ በተሰጡት ግባቶች መሰረት እንደገና ፖሊሲው የመስራትና የማጠናከር ስራዎች ሰጥቷል። ከዛም በኋላ ያንን አዘጋጅቶ ደግሞ ለአብይ ኮሚቴው አቅርቧል። አብይ ኮሚቴው ካየ በኋላ ደግሞ ለሚኒስትሮች ምክር ቤት ተልኳል። ሚኒስትሮች ምክር ቤትም እንደገና ለማህበራዊ ዘርፍ ህዳር 19/2006 ዓ ም ሰጥቶ በማህበራዊ ዘርፍ ታይቷል። ማህበራዊ ዘርፍም የራሱ የሆኑ ግባቶች በመስጠት እያንዳንዱ ክልል ተሄዶ ለክልል ምክር ቤቶች ውይይት እንዲደረግ ተደርጓል። ስለዚህ የሚኒስቴር መስሪያ ቤቱ ባለሙያዎች ቴክኒክ ላይ ሲሰሩ የነበሩት ዩኒቨርሲቲ ምሁራኖች ያው በአብዛኛው በስራ ላይ በጣም የተጠመዱ ስለነበሩ ለእኔና አቶ አለማየሁ አሳይመንቱ ተሰጥቶን ከሌሎች ባለድርሻ አካላት ጋር በመቀናጀት በሁሉም ክልሎች በመዞር ፖሊሲው አቅርበን በማወያየት እንደገና ተጨማሪ ግብዓቶች ተሰጥተዋል። በአብዛኛው የክልሎች ምላሽ እጅግ በጣም የሚያበረታታና በመቆየቱ ፖሊሲው በጥሩ ሁኔታ ተዘጋጅቶ እንደውም ከህገ መንግስቱ ቀጥሎ ይህን ያህል ሰፊ ጊዜ ውይይት ተደርጎበት እስካሁን ባለ መጽደቁ በቋንቋ ልማት ላይ ልናገኝ የሚገባውን ትልቅ እገዛ እንዳናገኝ ያደርጎናል የሚል ቁጭታቸው በተለያየ መድረኮች ሲሰጡ ነበረ። ከዛም በኋላ ይህንን ግባት በማሰባሰብ እንደገና ለሚኒስቴር መስሪያ ቤቱ አቅርበናል። ሚኒስቴር መስሪያ ቤቱም ከዚህ በኋላ ያው ብዙ ሞክሯል። በተለያዩ ጊዜያት ለሚኒስትሮች ምክር ቤት ለመላክ ተሞክሯል። አመራሮችን በተለያዩ ጊዜ ሲቀያየሩ ነበረ። የመጡት ሁሉ በሚችሉት ሁሉ ይዘው ታሪክ ሰርተው ለማለፍ ብዙ ጥረው ነበረ። እንደ አጋጣሚ ሆነው እድለኛ የሆኑት የወቅቱ ሚኒስትሮች ናቸው እና በአሁኑ ሰዓት ፖሊሲያችን ጸድቆ አሁን በዚህ መልክ ውይይት እያደረግንበት ነው ማለት ነው። ስለዚህ የሂደቱ
ምናልባት ያው በብዛት የገለጽኩትም አይመስለኝም እጅግ በጣም ወሰብስብና ሰፊ ነበር ማለት ይችላል በዚህ መልክ ያለፈ ነው ማለት ይችላል በዚህ ፖሊሲ ላይ ፖሊሲው ለምን አስፈለገ አስፈላጊነቱ ምን ነበር የሚለው ነገር ቀደም ክብርትም ሲያቀርቡት ነበር አዋያችንም አስተውታል የፖሊሲው አስፈላጊነት ያው በብዙ መንገድ በህገ መንግስቱ በተሰጡት መብቶች መሰረት ቋንቋዎቻችን እጅግ በተለያየ ሁኔታ የማደግ ሁኔታ ሳይተዋል እጅግ የሚደነቅ በብዙዎች አጋጣሚዎች ምናልባት ሲወራ ሊታሰብ በማይችል ሁኔታ ቋንቋዎቻችን ያደጉበት ሁኔታ አለ ለምሳሌ 53 ቋንቋዎች ያህል ካሉት ቋንቋዎች የትምህርት ቋንቋ መሆን ፍደል ተቀርጾላቸው ይህ ትልቅ ስኬት ነው ብዙዎች እዚህ ደረጃ ላይ ባጭር ጊዜ ውስጥ የደረሱ ሀገሮች አሉ ማለት ያው ከባድ ነው የሚሆነው እና ብዙ ነገሮች ተሰርተዋል ግን ይሄ ስራት ተበጅቶለት ፖሊሲ ኖሮት አይደለም በተሰጠው ህገ መንግስታዊ መብት መሰረት ሰዎች የራሳቸውን ቋንቋ ለማሳደግ ካላቸው ፍላጎት አንጻር የተደረጉ ጥረቶች ናቸው ማለት ነው ስለዚህ ይሄ በስራት ቢመራና ፖሊሲ ቢኖረው ደግሞ ቋንቋዎቻችን ከዚህ በተሻለ ጥሩ ነገር ሊያመጡ ይችሉ እንደነበረ የሚያሳይ ነገር ነው ማለት ነው ስለዚህ ልሳነ ብዙ የሆነ ማህበረሰብ ነው ያለን ስለዚህ ይሄ ልሳነ ብዙነትን በሚገባ ለመጠቀም እና ደግሞ የህብረተሰቡ የህዝቦች ደግሞ እርስ በርስ ትስስርን እጅግ ለማጠናከርና ቀጠናዊ ትስስርን ለማሳደግ የግድ የቋንቋ ፖሊሲው ሊያግዝ ይገባል ማለት ነው ለምሳሌ አመሰግናለሁ ከቀጠናዊ ትስስር ጋር በምናይበት ጊዜ አገራችን ኢትዮጵያ በተለይ አዲስ አበባ የአፍሪካ ህብረት መቀመጫ ናት በዚህ ውስጥ ደግሞ አገራችን ውስጥ የተለያዩ ድንበር ተሻጋሪ እና ቀጠናዊ ትስስር ሊፈጥሩ የሚችሉ ቋንቋዎች አሉ ይሄንን ለማምጣት የግድ በስርዓት ለመምራት ፖሊሲው ያስፈልግ ነበር ማለት ነው ሌላ የቋንቋ መብቶች ከመንግስታዊ ውቅና ቢያገኙም ራስ የቻለ ግልጽ የቋንቋ ፖሊሲ ስላልነበረ በቋንቋ አጠቃቀም ጥበቃና ልማት ረገድ የሚነሱ ችግሮች የሚፈቱበት አገራዊ የአሰራር ስርዓትና መርህ ማበጀትም ስለሚያስፈልግ ማለት ነው ከቋንቋ ፖሊሲያችን ከመብትና ከእኩልነት አንጻር ብቻ ሳይሆን አንድ ሀገር ከምንፈልገው አንድ የጋራ ማህበረሰብ ግንባታ ከምንፈልገው ራዕይ ጋር ሊቆራኝ ስለሚገባም ፖሊሲው ያስፈልግ ነበር ማለት ነው ሀገራዊ ቀጠና አኩራዊና አመለቅማዊ ትስስር የሚያሰልጡ ቋንቋዎች ማጎልበትና ማብቃትም ስለሚያስፈልግ ማለት ነው ሌላው ሳይንስ አንድ ቴክኖሎጂ ስርዓትና ለዘመናዊ ኑሮ መራመጃ ሁሉም ቋንቋዎች ብቁ እንዲሆኑ የሚጎሉበት ማቀፍም መፍጠር ስለሚያስፈልግ ነው ትኩረት የተነፈጋቸው ቋንቋዎች ለምተው የመንግስት ስራ ማካሄጃ ለሳይንስና ቴክኖሎጂ መሸጋገሪያ ከአንደኛ ደረጃ ጀምሮ እስከ ከፍተኛ ትምህርት ድረስ የትምህርት መስጫና የበለጸቀ ስነ ጽሁፍ ቋንቋ ማድረግ ስለሚያስፈልግም የቋንቋ ፖሊሲው ያስፈልግ ነበረ ህገ መንግስታዊ የቋንቋ መብቶች በየመስተዳደር ከኑ በየመንግስት የስራ ዘርፎች የተሟላ መልክ በተግባር ለመተርጎም የሚያስፈልገው የተቋማትና የሰው ኃይል አደረጃጀት እንዲሁም የገንዘብና የቁሳቁስ አቅርቦት ማሟላትና ስርዓትም ለመፍጠር የቋንቋ ፖሊሲ እጅግ ወሳኝ ነው ማለት ነው የቋንቋ አቀዳና ልማት እንቅስቃሴ በሁሉም የመስተዳደር ከና በሀገር ደረጃ እንደማንኛውም የልማት ዘርፍ የድርጊት መርሃ ግብርና የጊዜ ሰሌዳን ወጥቶለት የሚተገበርበት ስርዓትም ስለሚያስፈልግ የቋንቋ ፖሊሲው ለዚህ እጅግ እገዛ ስለሚያደርግ ነው የመንግስታዊ ስራና የትምህርት መስጫ ቋንቋ እንዲሁም የስራ ተጽፈት ምርጫና አጠቃቀም ሂደት በህገ መንግስቱ እውቅና ቢያገኝም የግልና የወል መብቶች ባገናዘበና ደረጃውን በተጠበቀ አግራዊ መስፈርት ቅንጅት የሚከናወንበት ስርዓት ለመቀየስ አስፈላጊም በመሆኑ ነው በመጥፋት ላይ ያሉ ቋንቋዎች የሚሰነዱበት የሚጠበቁበትና የሚያስተራሩበት ሁኔታም ለማመቻቸት ለዘመናት ከትውልድ ወደ ትውልድ ሲተላለፉ የመጡት የኢትዮጵያ ጽሑፍ ቅርሶች የሚጠበቁበት የሚጠኑበትና ለባህል ልማት የሚውሉበት ሁኔታ ለማመቻቸት በመገናኛ ብዙሃንና በመዝናኛ ኢንዱስትሪ ድርጅት አማካኝነት የሚመጣውን የባዕድ ወረራ ለመቋቋም ግንኙነትን ለመጠበቅና በራስ የመተማመን ባህል ለማጎልበት የቋንቋ ፖሊሲው አስፈላጊ ነበር ማለት ነው አመሰግናለሁ ነያስኩት ክፍል ሰፋ ያለ ነው በ11 ጭብጦች ላይ ተመርኩዞ የተዘጋጀ ዋናው የፖሊሲው አካል ነው በሰጠኝ ጊዜ ምናልባት ሁሉንም መዳሰስ አልችልም ግን ጎላ ጎላ ያሉትን ዋና ዋና ጉዳዮች አነሳለሁኝ በዚህ ክፍል የተካተቱት ጭብጦች አንደኛው የቋንቋ መብቶች ጥበቃ የሚል ነው እንደሚታወቀው የቋንቋ መብቶች ጥያቄ በ87 አመተ ምህረት በአንቀጽ 5 እና አንቀጽ 39 ቁጥር 2 በጸደቀው ህገ መንግስት ከመቼውም በተሻለ ለመመለስ የሚያስችል የህግ ማዕቀፍ አበጅቷል በዚህም ከቀደምት የቋንቋ ፖሊሲዎች አንጻር ሲታይ የኛው በእጅጉ የተሻለ ቦታ ይዞ ይገኛል
ባለፉት 27 30 አመታትም ማይናቁ ውጤቶች ተመዝግበዋል። ክልሎች በራሳቸው ቋንቋ የመናገር የመማር ቋንቋቸውን የማሳደግ በቋንቋቸው የመዳኘትና የመተዳደር እድል አግኝተዋል። የመጀመሪያ ደረጃ ትምህርት በአፍ መፍቻ ቋንቋ እንዲሰጥ የተጀመረው ጥረት አሁን ከግማሽ በላይ የኢትዮጵያ ቋንቋዎችን አዳርሷል። በብዙ መልኩ ሲታይ ከነጉድለቱ ከፍተኛ ውጤት ነው። ክልሎች የራሳቸውን ስራ ቋንቋ መምረጥ መብታቸውን ተጠቅመው 6 ያህል ክልሎች የራሳቸውን ስራ ቋንቋ መርጠዋል። 3 ክልሎች ባላቸው የብሔር ስብጥር ምክንያት አማርኛን የክልል የስራ ቋንቋ አድርገዋል። እንዲሁም በዞንና በወረዳ የብሔረሰብ አስተዳደር ምክር ቤት ያላቸው ብሔሮች ከ10 በላይ የሚሆኑትን ቋንቋዎች ስራ ቋንቋ ማድረግ ችለዋል። እነዚህ ሁሉ በቋንቋ አጠቃቀም የተገኙ መልካም ውጤቶችና ስኬቶች ቢሆኑም ክፍተቶችም ይስተዋላሉ። አፈጻጸሙም ከተግዳሮት የጸዳ አይደለም። ይህም ህገ መንግስታዊ ድንጋጌዎችን ወደ ታች አውርዶ አፈጻጸሙን የሚያቀላጥፍ ፖሊሲ ካለመኖር የመነጨ ነው። ለምሳሌ ከውስንነቶቹ አንዳንዶቹን ብንጠቅስ ሁሉም ህጻናት በአፍ መፍቻ ቋንቋቸው መማር የሚጠቀም ሁኔታ ላይ ክፍተቶች እናያለን። በተለይ አነስተኛ ቁጥር ያላቸው ቋንቋዎች ወይም ደግሞ ማርጂናላይዝድ የሆኑ እንደ መስማት የተሳናቸው፣ ማየት የተሳናቸው ከመብት አኳያ ስናይ ክፍተቶች ይታያሉ። ቋንቋዎችን በማልማት የስራ እና የትምህርት እንዲሁም የሳይንስና ቴክኖሎጂ ማስረጫ ለማድረግ እንደ ማንኛውም የልማት ዘርፍ ቋንቋ የሚለማ ሀብት ነው። ስለዚህ ማህበራዊ ልማታችን አካል ነው። በዛ መንገድ የልማት ዘርፍ ሆኖ በቅድና በተቋም አልተደራጀም። ይሄ አንዱ ክፍተት ነው። ያለበቂ ዝግጅት የቋንቋ ልማት ስራ ይጀምራል። ሙያዊ ድጋፍ የሚሰጥበት አግባብ ባለመኖሩ የአደረጃጀት የአቅርቦትና የቅንጅት ችግሮች ይስተዋላሉ። ሌላው ቅድም የጠቀስኩት አካታችነት አንድ ሌላው ችግር ነው። ማርጂናላይዝድ የሆኑ ማህበረሰቦች አሉ። ለምሳሌ ቅድም የጠቀስኩት መስማት የተሳናቸው ወይም ማየት የተሳናቸው በቋንቋቸው መጠቀም ብቻ ሳይሆን ቋንቋቸውን ማልማትና ተስማማኝ ቴክኖሎጂ የመጠቀም መብት ብቻ ሳይሆን ከመንግስትም ከሌሎችም ኢንፎርሜሽን የማግኘት መብት አላቸው በቋንቋቸው። ይሄ ክፍተት ይስተዋላል። አልፎ አልፎ መስማት የተሳናቸው በተወካዮች ምክር ቤት እና በአንዳንድ ቦታዎች አስተርጓሚ ሲመደብ ይታያል። ነገር ግን ህይወታቸውን ጠጋ ብሎ ላየው ብዙ ብዙ ችግሮች አሉባቸው እና እየተዘነጉ ይመስላል። እነዚህና ሌሎች ተግዳሮቶችን በማስወገድ እና በህገ መንግስቱ የተረጋገጡ መብቶችን ስራ ላይ ለማዋል በቋንቋ አጠቃቀም ዙሪያ የሚታዩ ክፍተቶችን ለመሙላት ይሄ ፖሊሲ ያስፈልጓል። ይሄኛው አንቀጽ የቋንቋ መብቶች ጥበቃ የተካተተውን በዚህ ምክንያት ነው። ሁለተኛው እና ምናልባት ዋነኛው አንቀጽ የሚሆነው የስራ ቋንቋን የሚመለከተው አንቀጽ 6 ነው። እንደሚታወቀው አማርኛ በህገ መንግስቱ አንቀጽ 5(2) የፌደራል መንግስት የስራ ቋንቋ እንዲሆን ተደርጓል፣ ተደንግጓል። ይህም በታሪክ አጋጣሚ የአማርኛ ቋንቋ ካዳበረው ስርጭትና በብዙ የሀገራችን አካባቢዎች የመነገር እድል በመጠቀም የፌደራል መንግስቱ በጊዜው ከህዝብና ከሌሎች ክልሎች ጋር የሚግባባበት የስራ ቋንቋ አድርጎ መርጦታል። ይሁን እንጂ ሌሎች ቋንቋዎች በሀገረ መንግስት ግንባታ የላቀ ሚና እንዲጫወቱ ወይም እንዲኖራቸው ህገ መንግስቱ አስፈላጊውን ማዕቀፍ አላበጀም። እዚህ በዚህኛው ፖሊሲ የፌደራል መንግስት ስራ ቋንቋዎች 5 እንዲሆኑ አቅጣጫ ተቀምጧል። ነገር ግን ልሳነ ብዙ የፌደራል ቋንቋ ስርዓት ህጋዊነት በህገ መንግስት ማሻሻያ የሚታይ መሆኑ እንደተጠበቀ ሆኖ እነዚህ 5 ቋንቋዎች የፌደራል መንግስቱ የስራ ቋንቋዎች እንዲሆኑ አቅጣጫ ተቀምጧል። እነዚህ 5 ቋንቋዎች
Bandlay, Babzanya, itupiawi minagaru, kamona chokwaya, lissane buzunatin lama beratatat. Hebra bihera innatin bemagulbet, and economy na mahabra politika wi mahabra sabl, bemagambat agad talak, yalla chufayda kaftanyano. Nazikwankwash politika wi wasan saigad duwacho, Dimbertashagari Bamon, Million Mikoto, we have Thika and his watch Zendler, who lent an agony in a dildi hono, Bamagil like Ganyalu. Lila, Bezi policy, Etakata Tonkas, Nazinam Squankochin, Mazamelk Beskamatum, Zagadlam, Lilochito Perquankoch, Begizi hid it, a federal mangistis Raquanqua, Mion Bertunita. በጥናት ላይ ተመስርቶና አቅምን ባገናዘበ መልኩ ይመቻቻል ይላል እዚህ ክፍት ነው ዋናው ጉዳይ የቋንቋ ፖሊሲያችን እስካሁን በተግባርም እናው ከመብትና ከኩልነት አንጻር ብቻ የሚታይ ነው እንደ ሀገር ከምንፈልገው አንድ የጋራ ማህበረሰብ ግንባታ አቋያ ተቆራኝቶ አልታየም መብት ተኮር እንጂ አንድነት ተኮር አልነበረም Ziagravi, Catanavina, Hugravi, Tisseren, Yemiasal to Quanko Chachinin, Magul Betina, Mabcat, as for Leguan Nezin Quankoch by Federal Mengist Dereja, Bhutan Natal Koba Mestet, Agravi Fida Chola Magul Bet, Yalema Policino Sostenya, one now good day, Emagananya Buzohan, Emazanya Industry Quanko at Takakam, Mimelekatno. መገናኛ ብዙሃን ለቋንቋ ልማት አስተዋጽኦ የሚያደርጉ መሳሪያዎች ሲሆኑ በስርዓት ካልተያዙ ደግሞ ያንን ያህል አሉታዊ ተጽዕኖ አላቸው። ስለዚህ በዚህ መስክ የቋንቋ አጠቃቀም ፖሊሲ ወይም ስርዓት እንዲዘረጋ ፖሊሲ ውስጥ ተካቷል። መገናኛ ብዙሃንና የመዝናኛ ኢንዱስትሪ ቋንቋ አጠቃቀም ምርጫ ልሳነ ብዙነትን መልካም ስነ ምግባርን የተከተለ እንዲሆን ይታሰባል። ዋናው ችግር የምንጠቀምባቸው ቋንቋዎች በዘመኑ ከየዘመኑ የሚፈልቁ ቃላትና ጽንሰ ሀሳቦች ጋር ቀጣይነት ባለው መልኩ የሚያላምድ ዘላቂ ተቋም ባለመገንባቱ ዛሬ ጉዳይ መሌነት በተለይ በመገናኛ ብዙሃን መደበኛ የቋንቋ አጠቃቀም ሆኖ ይታያል። ይህን ተግዳሮት ለመቅረፍ የፖሊሲ አቅጣጫ ተቀምጧል። ሌላው ዋነኛው የዚህ ፖሊሲ አካል የሆነው ቋንቋና ትምህርት ነው። ይሄ ሰፋ ያለ አንቀጽ ነው። ብዙ ጉዳዮችን ያነሳል። ችግሮቹ ይታወቃሉ በአብዛኛው። አንድ ቋንቋ ለስራም ሆነ ለትምህርት ሲታጭ ዝግጅቶች ያስፈልጋሉ። ለምሳሌ ለመጀመሪያ ጊዜ ወደ ትምህርት ቤት የሚገቡ ቋንቋዎች በአግባቡ ፊደል ካልተዘጋጀላቸው፣ በቂ መማሪያና ማስተማሪያ መጻሕፍት ካልተሟሉላቸው፣ የማጣቀሻ ደጋፊ የንባብ መጻሕፍት ካልተሟሉ፣ በቋንቋቸው ለማስተማር የሚችሉ በብቃት የሰለጠኑ መምህራን ከሌሏቸው፣ የቋንቋቸው መሰረታዊ የሰዋሰው ስርዓት ካልተጠናና በተለይም ከአንድ ቋንቋ ወደ ሌላ ቋንቋ የምናደርገው ሽግግር ስርዓት በተጠና ሁኔታ ካልተዘጋጀ ትምህርቱ ከፍተኛ አደጋ ውስጥ የሚገባ በመሆኑ ለዚህ የመፍትሄ አቅጣጫ ማስቀመጥ ያስፈልጋል የሚል ሳቤ ይዞ ነው። አሁን ካለው ከፍኖተ ካርታው ጋር እየተገናዘመ በሚሄድ መልኩ እያንዳንዱ ተማሪ ካፍ መፍቻው ቋንቋ በተጨማሪ አንድ ሌላ ፌደራል ቋንቋ የሚማርበትን ስርዓተ ትምህርት በመንደፍ ልሳነ ብዙነትን በሂደት ተግባራዊ ለማድረግ የታሰበ ነው። ይሄ በዚህ ክፍል ሌሎች የተነሱ ጉዳዮች ዋና ዋና ጉዳዮች አንደኛው የማስተማሪያ ቋንቋ ነው። በሁለተኛ ደረጃ በቴክኒክና ሙያ ትምህርት ቤቶች እንዲሁም በከፍተኛ ትምህርት የማስተማሪያ ቋንቋ ጉዳይም በስፋት የተነሳ ቀደም እንደተጠቀሰው በተለያዩ ጉባኤዎች ላይም ጥናቶች ቀርበው በተለያዩ ምሁራን ውይይት የተካሄደባቸው ነጥቦች ናቸው። ሀሳቡ የማስተማሪያ ቋንቋ ከእንግሊዝኛ
gradually, ወደ አገርኛ ቋንቋዎች እንደየቋንቋዎቹ የእድገት ደረጃ እየታየ በአማራጭነት የሚሸጋገርበት የጊዜ ሰሌዳና ስትራቴጂ ይዘጋጃል ነው። ሌላው ደግሞ የእንግሊዝኛ ቋንቋ አስፈላጊ ነው ምንም ጥያቄ የለውም ነገር ግን ለተለያየ ተግባራዊ አገልግሎት የሚያስፈልገውን የቋንቋ ክህሎት በሚያስጨብጥ መልኩ ተጠናክሮ እንዲሰጥ ነው በሁሉም የትምህርት ተቋማት ፖሊሲው አቅጣጫ የሰጠው። ሌላው ክፍተት ብለን የወሰድነው ወይም በጥናት የታየው ክፍተት የአደባባይ ቋንቋ አጠቃቀም ነው። በእኛ ሀገር የአደባባይ ቋንቋ አጠቃቀም ደረጃና ፕሮቶኮል ያለም አይመስልም። ስለዚህ ይሄ ግልጽ የፖሊሲ አቅጣጫ የሚያስፈልገው ጉዳይ ነው። ከፍተኛ መንግስት ኃላፊዎች የትኛውን ቋንቋ የት ይጠቀሙ የሚለው ጉዳይ እንዲሁ አቅጣጫ የሚያስፈልገው ነው። ለምሳሌ አንድ ሀገር መሪ ወደ ሀገራችን ተጋብዞ ሲመጣ በቋንቋው ሲናገር የኛ መሪዎች በአብዛኛው አሁን የተለወጠ መጥቷል በእንግሊዝኛ ተናግረው ለእንግዳው ደግሞ እንደገና በአስተርጓሚ የሚደርስበት ምክንያት ግልጽም አልነበረም። ወደ ውጭም ሲሄዱ ከድርድር በኋላም ጋዜጣዊ መግለጫ ሲሰጡም አቻዎቻቸው በራሳቸው ቋንቋ ሲጠቀሙ የኛ መሪዎች ግን በውጭ ቋንቋ የመጠቀም ሁኔታ አለ። ለዚህ ደንብ አለን ወይ የሚለው ደንብ የለንም የፕሮቶኮል ደንብ ስለሌለን በዚህ ፖሊሲና ፖሊሲውን ተከትለው በሚወጡ ደንቦችና መመሪያዎች ምን አይነት ኃላፊነት ላይ ያለ አመራር ምን አይነት መድረክ ላይ በምን አይነት ቋንቋ ሊጠቀም እንደሚችል ዝርዝር የፕሮቶኮል ማብራሪያዎችና ደረጃዎች ያስፈልጋሉ የሚል አቅጣጫ አለ። ሌሎች ብዙ ነጥቦች አሉ። አለፍ አለፍ ያልኩ ዋና ዋናዎቹን ነው ማነሳው። ቋንቋና ዘይን ስለማጣጣም የሚል አንድ አንቀጽ አለ። ይሄ እንደምታውቁት በኢትዮጵያ ከ80 በላይ ቋንቋዎች አሉን ከማለት ውጪ ያለንን ሀብት በቁጥርም ለይተን አናቅም። ህገ መንግስቱ ለቋንቋ እውቅና ይሰጣል። ነገር ግን አንዳንድ ቦታ ደግሞ ለቀበለኛ እውቅና ሲሰጥ ይታያል። እዛ ጋር የተምታቱ ሁኔታዎች ይታያሉ በአፈጻጸም። ስለዚህ ቋንቋዎቹን ለስራና ለትምህርት አገልግሎት እንዲውሉ የሚጠኑበትና ተዛማጅ የሆኑ ዘዎች ደግሞ የሚጣጣሙበት የፖሊሲ አቅጣጫ ተቀምጧል። ሌላው አንድ ጠቃሚ ሀሳብ የትርጉምና የአስተርጓሚነት ሙያ ብቃት እውቀትና ደረጃ ነው። ይሄ የትርጉም ሆነ የአስተርጓሚነት ስራ የምልክት ቋንቋን ይጨምራል። ራሳቸውን የቻሉ ሙያ መስኮች ናቸው። በሀገር ልማትና በዜጎች መብቶች አከባበር ላይም ተጽዕኖ አላቸው። እዚህ ደረጃቸው የሚወሰንበት እውቅና የሚያገኙበት ስርዓት ያስፈልጋል በሚል አቅጣጫ ተቀምጧል። ሌላው የቋንቋዎችና የአገር በቀል እውቀቶች ስነዳ ነው። ይሄ አልፎ አልፎ የሚካሄድ ነው። እዚህ ላይ ስንጠቅስ ምንም አልተካሄደም እያልን አይደለም፣ ግን በተበታተነ መልኩ በተለያዩ ተቋሞች እነዚህ ጥረቶች እና አልፎ አልፎም ስኬቶች አሉ። አሁን እያልን ያለ ነው ግን በሀገር ደረጃ በተጠናከረ መልኩ ተቋም ተበጅቶለት እንደ ማንኛውም ልማት በማህበራዊ ልማት ዘርፍ ውስጥ ተካቶ እንዲካሄድ ነው። እዚህ አሁን ዩኔስኮ እንኳን ባወጣው አንድ ዘገባ በኢትዮጵያ ውስጥ 28 የሚሆኑ ቋንቋዎች በመጥፋት አደጋ ላይ ናቸው ይላል። ይሄ በተለያዩ ጥናቶችም ተዘግቧል። እዚህ ላይ ክፍተት አለ። እነዚህን መሰነድና ለታሪክ ማቆየት ለትውልድ ማስተላለፍ ላይ ክፍተቶች አሉ። በእርግጥ አቅም የሚጠይቅ ነው። ነገር ግን በስርዓትና በእቅድ ከተያዘ በብዛት ሊከናወን የሚችል ጉዳይ ነው። ምናልባት የመጨረሻው ማነሳው የጥንታዊ የጽሑፍ ቅርስ ቋንቋዎችን ነው። ኢትዮጵያ በመታደል እነዚህን ቋንቋዎች አሏት፣ ጥንታዊ የጽሑፍ ቅርስ ያላቸው
በዘመናት ያቆያቸውን የታሪክ የባህል የሃይማኖትና ስነጽሁፍ ቅርሶችን የመጠበቅና ወደሚቀጥለው ትውልድ በስርዓት ለማስተላለፍ የሚችል አቅጣጫ ተቀምጧል። ይሄም ቢሆን እየተከናወነ ነበር። በተለያዩ ተቋማት በተለይ በሃይማኖት ተቋማት ብዙ ዘመናት ሲካሄድ የቆየን ነገር ግን በተጠናከረና ተቋም ኃላፊነት በሚወስድበት ደረጃ እቅዶቶለት በቋንቋ እቅዳ ውስጥ ተካቶ ቢካሄድ የሚል እሳቤ ነው ያለው። ሰዓት እንዳለኝ አላቅም፣ እዚህ ላይ ላብቃ መሰለኝ። አመሰግናለሁ። እሺ፣ አመሰግናለሁ። እንግዲህ ከሁለቱ ባልደረቦች ገለጻ እንደሰማችሁት የቋንቋ ፖሊሲው በጣም ዘርፈ ብዙ ነው። ብዙ ነገሮችን ይዳስሳል፣ በብዙ ነገሮች ላይ አቅጣጫ ያስቀምጣል። እነዚህን ወደ መሬት አውርዶ ስራ ላይ ለማዋል በጣም ሰፊ የሆነ እንደዚሁ ዘርፈ ብዙ የሆነ ዝግጅት፣ ተቋማት፣ የሰው ኃይል፣ የድርጅት ማለት ያደረጃጀት፣ የገንዘብ አቅም ያስፈልጋል። እንደዚሁም አቅጣጫዎች መንደፍ አለባቸው። የቋንቋ ፖሊሲ ሲወጣ አንዱ መልስ ሊሰጠው የሚገባ እና በስርዓት ሊያካሂደው የሚገባው ነገር የቋንቋ ልማትና የቋንቋ እቅድ ስራ ነው። ምን ማለት ነው? ምንን ያካትተዋል? ከሱ ለመነሳት የቋንቋ የአንድ ቋንቋ ሰዋሰው፣ ስርዓተ ድምፁ፣ ስርዓተ ቃላቱ፣ መጻፊያ ፊደላትም ካሉት የዛ ስርዓተ ጽፈቱ፣ እንደዚሁም ማህበረ ልሳናዊ ባህሪያቱ፣ እድገቱ መጠናት አለበት። ሳይንሳዊ ስልትን ተከትሎ መጠናት አለበት። መረጃዎች መሰብሰብ አለባቸው፣ በባለሙያዎች መተንተን አለባቸው። የተገኙት መረጃዎች ለቋንቋ ልማቱ መርሃ ግብር ለመዘርጋት ለትምህርትም እንደዚሁ አገልግሎት እና ለሌሎችም አገልግሎቶች የልማት እቅዶች አገልግሎቶች ግብዓት እንዲሆኑ ተደራሽ በሆነ መልክ መዘጋጀትና መቅረብ ይኖርባቸዋል። ይሄ ቁልፍ ነው። ብዙዎቹ ቋንቋዎቻችን በዚህ መልክ አልተጠኑም። ይሄ እንግዲህ ሰፊ ዝግጅት፣ የባለሙያ አቅርቦት፣ የገንዘብ እና የጊዜን የሚፈልግ ነው። ሁለተኛ፣ ቅድም ዶክተር ሞገስ እንደጠቀሰው 80 ወይም ከ80 በላይ ወይ 76 ቋንቋዎች ይባል እንጂ የትኛው ነው ቋንቋ? የትኛው ነው ዘዬ? አንድ ቋንቋ ስንት ዘዬዎች አሉት? ራሱ አማርኛ እንኳ ስንት ዘዬዎች ነው ያሉት? አፋን ኦሮሞ ስንት ዘዬዎች ነው ያሉት? መለየት አለበት። በአንድ ወቅት ወጋጎዳ ተብሎ ቋንቋ ተፈጠረ ተብሎ የተፈጠረውን ችግር ታስታውሳላችሁ። እና ቋንቋና ዘዬው መለየት ይኖርበታል። ይሄን ለመለየት ዝም ብሎ በስሜት የሚሰራ ስራ ሳይሆን ወይም በተናጋሪዎች ብቻ የሚወሰን ነገር ሳይሆን በስነ ልሳን ባለሙያ የምርምር ልምድ ያላቸው ሳይንሱን የሚያውቁ ሰዎች አጥንተው ባህሪያቱን መለየት አለባቸው። ስለዚህ ቋንቋዎቹ እና ዘዬዎቹ አይነታቸው፣ ብዛታቸው መለየት አለበት። ሁለተኛም ይሄንን የሚመለከት የስታቲስቲክስ መረጃ መጠናቀር አለበት። በየጊዜው የህዝብ ብዛት ሴንሰስ በሚወሰድበት ጊዜ ለቋንቋዎቹ የሚሰጠው አትኩሮት በጣም አነስተኛ ነው። ይሄ ግን በጣም አስፈላጊ ነው። ራሱን የቻለ መምሪያ ወይም ዳይሬክቶሬት የፈለጋችሁ ስም ስጡት፣ ግን ትኩረቱ እዚህ ላይ የሆነ በባለሙያዎች የታገዘ የቋንቋ ቆጠራ ስራ መሰራት አለበት። መረጃው ስታስቲካዊ መረጃው መጠናቀር አለበት። ሁለተኛም ተናጋሪዎቹ የት ነው የሚገኙት? ጂኦግራፊያዊ አሰፋፈራቸው ምን ይመስላል? ይሄ በካርታ መነደፍ አለበት። እነዚህን ስታቲስቲካዊ ዳታዎችን የመሰብሰቡ የማጠናቀሩ፣ ሁለተኛም የካርታ ዝግጅቱ በእቅድ በመርሃ ግብር ለምሳሌ የአጭር፣ የመካከለኛ፣ የረጅም ጊዜ ተብሎ መሰራት ይኖርበታል። ለዚህ የሚያስፈልገውም ማስፈጸሚያ ገንዘብ፣ ማስፈጸሚያ የሰው ኃይል፣ አደረጃጀት ዝግጁ መሆን አለበት እና እንዲህ አይነቱ እቅድ ለማውጣት እንዲህ አይነቱ መረጃ ቋት ውስጥ ገብቶ ለምርምር ስራ፣ ለትምህርት ስራ፣ ለልማት እቅድ ስራ እንደ አገልግሎት እንዲውል ተደራሽ መሆን አለበት። በቀላሉ
ተደራሽ መሆን አለበት። የቋንቋውን ሰዋሰው ወይም ስራተ ቃል ማጥናቱ ብቻ በቂ አይደለም። ቋንቋዎቹ ለትምህርት አገልግሎትም ይሆን ለሌሎች አገልግሎቶች እንዲውሉ የሰዋሰው መጽሐፍት መጻፍ ይኖርባቸዋል። በባለሙያ መዝገበ ቃላት በየአይነቱ መዘጋጀት ይኖርባቸዋል። ከዛም አልፎ ቋንቋውን ሰዎች በደንብ አርጋው እንዲለምዱት ከህፃናት ከትምህርት ቤት ጀምሮ እንዳቀላጠፉት ከተፈለገ የተለያዩ ጽሁፎች በዛ መዘጋጀት አለባቸው። ለንባብም ቢሆኑ የህፃናት መጽሐፍት፣ የስነ ጽሁፍ መጽሐፍት፣ የታሪክ መጽሐፍት፣ የአጠቃላይ እውቀት መጽሐፍት በእነዚህ ቋንቋዎች መጻፍ መቻል አለባቸው። ባህላዊ የሆኑ ከስነ ወግ ጋር የተያያዙ ለምሳሌ መዘጋጀት ይኖርባቸዋል። ቋንቋው የሳይንስ መግለጫም እንዲሆን እንደዚሁ ሊጻፍበት ይገባል። እንደዚህ ካልሆነ አይዳብርም። መገናኛ ብዙሃን እንዲጠቀሙበት ምቹ የሆነ እንዲህ አይነት የተሰነደ ነገር እንዲህ አይነት ጽሁፎች መኖር አለባቸው። እና ማን ያዘጋጀው? እነዚህን በሚዘጋጁበት ጊዜስ ለህዝብ እንዲደርስ ምን አይነት ድጋፍ ከመንግስት አካላት በፌደራል መንግስት ይሁን በክልል ደረጃ ሊሰጥ ይገባል? ይሄንን የሚያደርጉ የቋንቋ ማዕከላት በፌደራልም ደረጃ በክልልም ደረጃ ሊቋቋሙ ይገባል። ይሄንን በቅድ መምራትም ይገባቸዋል። ማስተባበር ማቀናጀት ይገባቸዋል። ከሀገራዊ እቅድ ጋር ከሀገራዊ መርሃ ግብር ጋር ማቀናጀት ይገባቸዋል። እነዚህ እና እንደዚህ አይነቶቹን ስራዎች ለሚሰሩ ሰዎች ማበረታቻ በህትመት በኩል ድጋፍ ማድረግ አሳትሞ ለትምህርት ቤቶች እንዲደርስ ለምርምር ተቋሞች ለህዝብ ለመገናኛ ብዙሃን እንዲዳረሱ መደረግ አለበት። በኔድበይ የምትገኙ ሰዎች በኃይለ ሥላሴ ጊዜ ይሰራ የነበረውን ታስታውሳላችሁ። የተወሰኑ የስነ ጽሁፍ ስራዎች ተመርጠው ከታች አንደኛ ሁለተኛ ሶስተኛ ጀምሮ እስከ 11ኛ ክፍል ትምህርት ሚኒስቴር እያሳተመ ለትምህርት ቤት ውስጥ እንደ ቴክስትቡክ እንዲገቡ ይደረግ ነበር። እኔ 11ኛ ክፍል ተማሪ ሆኜ ፍቅር እስከ መቃብር አንዱ መነበብ ያለበት ነበር። እታች ስትሉ ደግሞ ነራሴ ላስ አሉ፣ ናራያ አሉ፣ የከበደ ሚካኤል ታሪክና ምሳሌ አለ፣ የህሩይ ወልደ ስላሴ ስኳርና ወተት ነው። እንደዚህ ብዙ ናቸው። ተማሪዎች የማንበብ ልማድ እንዲያካብቱ እግረ መንገዳቸውንም ቋንቋውን እንዲለማመዱበት እነሱም ዞረው ጸሐፊ ሆነው ቋንቋውን እንዲያበለጽጉት እንዲህ አይነት ድጋፍ መደረግ አለበት። በማዕከል እንዲህ አይነት ድጋፍ ካልተተወና ለግል ኢኒሼቲቭ ብቻ ከተተወ ቋንቋ አይለማም። ከዛ በተጨማሪ የምልክት ቋንቋዎችን ጨምሮ ለምሳሌ በክልል ደረጃ የሚሆን በፌደራል መንግስት ደረጃ እውቅናቸው ከፍ ብሎ የአገልግሎት አድማሳቸውም እንዲሰፉ የተመረጡት ተጨማሪ ቋንቋዎች የዲጂታል ቴክኖሎጂ ተስማሚ የሆነ የዲጂታል ቴክኖሎጂ ተጠቃሚ እንዲሆኑ ዝግጅት ማድረግ ያስፈልጋል። በኢንተርኔት በዌብሳይት ላይ በሌሎችም በዳታቤዝም መልክ ቢሆን እነዚህ ቋንቋዎች የሚቀመሩበት እና የሚሰነዱበት ለተለያየ አገልግሎት የሚውሉበት ተስማሚ ቴክኖሎጂ በሀገር ውስጥም መፍጠርም ይሆን ከውጭ አምጥቶ በማላመድ ለአቅርቦት መዋል አለባቸው። እንደዚሁ ደግሞ ለአይነ ስውራንም እንደዚሁ መስማት ለተሳናቸው ብቻ ሳይሆን ለአይነ ስውራንም እንዲሁ ተስማሚ የሆነ ቴክኖሎጂ በእነዚህ ቋንቋዎች አዳፕት ማድረግ ማላመድ ማስተዋወቅ ማቅረብ ያስፈልጋል። ለምን ከታች በትምህርት ተቋማት ውስጥ ጀምሮ ከአንደኛ ጀምሮ እስከ ዩኒቨርሲቲ ድረስ ተጠቃሚ እንዲሆኑና ከክፍል ጓደኞቻቸው እኩል ትምህርቱን መከታተል እንዲችሉ እነሱም ደግሞ እንደዚሁ ባለሙያ አዋቂ እንዲሆኑ እድሉ ሊመቻችላቸው ይገባል። የቋንቋ ፖሊሲ ይሄን ሁሉ አድሬስ ማድረግ አለበት። እንግዲህ ይሄን ብዙ ዘርፈ ብዙ የሆነ የልማት ስራ በፌደራልም ሆነ በክልል ደረጃ ለመስራት ለመተግበር በቅድ ለመምራት የሚያስፈልገው ማበረታቻና ድጋፍ ለመስጠት የግድ የቋንቋ ማዕከላት መኖር ይኖርባቸዋል። እነዚህ የቋንቋ ማዕከላትም በሰለጠነ የሰው ኃይል በአመቺ የሆነ አደረጃጀት በገንዘብ በቁሳቁስ እና ሌሎች ፋሲሊቲስ በደንብ የተደራጁ ሊሆኑ ይገባል።
ውስታዊነት አነት ኖሯቸው ከሙያቸው አንፃር እንዲሰሩ እድሉ ሊሰጣቸው ሊመቻችላቸው ይገባል አለዛ ስኬታማ አይሆንም ማለት ፖለቲካው ዲክቴት ያደረገ ዛሬ ይሄን ያናርከ ይሄን ተው የሚባለነ ከሆነ ብዙ ርቀት ለመሄድ አስቸጋሪ ይሆናል ስለዚህ የሙያውን ጉዳይ ለባለሙያው መተው ያስፈልጋል የቋንቋ ልማት ትርጉም ባለው ደረጃ እንዲሳካ ከተፈለገ ከዚህም ባሻገር በፌደራልም ሆነ በክልል መንግስታት የውቅና ደረጃቸው እንዲያድግና ያገልግሎት አድማሳቸው እንዲሰፋ የተመረጡ ተጨማሪ የስራ ቋንቋዎች በምን መልክ በመንግስታዊ መዋቅሮች ውስጥ ለህዝባዊና አስተዳደራዊ አገልግሎቶች እንደሚውሉ እንዲሁም ይህን ለመፈጸም የሚያስፈልገው አደረጃጀት የሰው ኃይል አመዳደብ የክህሎት ክፍተት የአዲስ ስልጠናና የበጀት ፍላጎት በስርዓት ተጠንቶ በቅድና አቅም ባገናዘበ ሁኔታ ተግባራዊ ሊሆን ይገባል እንዲህ አይነቱ እቅድ ሲዘጋጅ ደግሞ አገራዊ ከሆነው እቅድ አገራዊ ከሆነው መርሃ ግብር ጋር መቀናጀት ያስፈልጋል መመጋገብ ያስፈልጋል የፖሊሲው አስፈጻሚ አካላት ተለይተው መታወቅ ይኖርባቸዋል በዋናነት የዚህ ፖሊሲ ተጠሪና መሪ የሚሆነው የባህልና ቱሪዝም ሚኒስቴር ነው የሚሆነው ከዛ ባሻገር የዘርፍ መስሪያ ቤቶች የትምህርት ሚኒስቴር የሳይንስና ከፍተኛ ትምህርት ሚኒስቴር የኢኖቬሽንና ቴክኖሎጂ ሚኒስቴር ሌሎችም አግባብ ያላቸው ይሄንን ፖሊሲ በማስፈጸም በኩል ትልቅ ሚና ይኖራቸዋል ፖሊሲውን ስራ ላይ ለማውረድ ሶስት አዳዲስ ተቋማት ያስፈልጋሉ አንደኛ ብሔራዊ የሆነ አገር አቀፍ የሆነ የቋንቋ ጉዳዮች ምክር ቤት ሊቋቋም ይገባል እና ይሄ የቋንቋ ጉዳዮች ምክር ቤት ከተለያዩ ባለድርሻ አካላት ዋና ዋና ባለድርሻ አካላት ለምሳሌ ከሚኒስትሮች ምክር ቤት እና ከጠቅላይ ሚኒስትር ጽህፈት ቤት ከተወካዮች ምክር ቤት ከፌዴሬሽን ምክር ቤት ከዘርፍ ሚኒስቴር መስሪያ ቤቶች ከክልሎች ከሁሉም ክልሎች እና እንዲሁም ከስታቲስቲክስ መስሪያ ቤት ከካርታ ስራ ድርጅት ከቋንቋ ጥናት የምርምር ተቋሞች ከነዚህ ሁሉ የተውጣጣ ሊሆን ይገባል አገራዊ የሆነ መርሃ ግብር እንዲዘረጋ ክትትል እንዲያደርግ እንዲያስፈጽም የህግ ድጋፍ የሚያስፈልጋቸው እንዲፈጸሙ የሚያመቻች ሊሆን ይገባል የራሱ ስልጣን ሊኖረው ይገባል ሲቋቋምም በአዋጅ ነው ሊሆን የሚገባው የሌሎች አገሮችን የህንድ የደቡብ አፍሪካ የኢንዶኔዥያ ብናይ እንዲሁ በዘፈቀድ አይደለም የሚቋቋሙት በአዋጅ ነው የሚቋቋሙት አስገዳጅ ተፈጻሚነት እንዲኖረው በዚህ መታገዝ ይኖርባታል የነሱ ውሳኔና ምክረ ሐሳብ በተጨማሪም ለፖሊሲው አፈጻጸም የህግ ማዕቀፍ ያስፈልጋል ይሄንን ወደ መሬት የሚያወርዱ ተፈጻሚነቱን የሚያረጋግጡ ህጎች መውጣት አለባቸው በምክር ቤቱ በተወካዮች ምክር ቤት ደንቦች መውጣት አለባቸው ዝርዝር መመሪያዎች መውጣት አለባቸው እነዚህ በሌሉበት ሁኔታ አሰራሩ ኢምፕሮምቱ ነው የሚሆነው እና በስርዓት ሊመራ አይችልም ለማስፈጸምም ተግዳሮት ይፈጥራል ስለዚህ አስፈላጊው የህግ ማዕቀፍ ተጠንቶ ታስቦበት መዘጋጀት አለበት ይሄንን ለማስፈጸም በተጨማሪም የክትትልና የግምገማ ስርዓት መዘርጋት ይኖርበታል እቅድ ይወጣል መርሃ ግብር ይወጣል እነዚህ በአገር አቀፍ ደረጃ በክልልም ደረጃ ምናልባትም ወረድ ብሎ በዞን እና በዘርፍ መስሪያ ቤቶች ደረጃ መዘጋጀት የሚኖርባቸው ከሆነ ምን በየትኛው አካል ተፈጸመ ምን ታቅዶ ነበር ምን መርሃ ግብር ነበር የስኬት አመላካቾቹ ምን ነበሩ ከዚህ አንፃር የሚቀርቡ ሪፖርቶች ያፈጻጸም ሪፖርቶች ከነዚህ የስኬት አመላካቾችና መስፈርቶች አንፃር መገምገም ተግዳሮት ያለበት ክፍተት ያለበት መለየትና ማሻሻያ መደረግ ይኖርበታል ማሻሻያው የህግ ማዕቀፍ የሚያስፈልግ ከሆነ እሱን ማድረግ መመሪያ ከሆነ መመሪያ የሰው ኃይል አቅርቦት ከሆነ የሰለጠነ የሰው ኃይል እንዲቀርብ የበጀት ከሆነ ይሄ ተስተካክሎ እንዲቀርብ የዝግጅት ከሆነ እንዲህ የክትትል ስርዓት ከሌለ በስተቀር ቋንቋ ፖሊሳችን ከየት ተነስቶ የት ደረሰ የሚለው ለማወቅ አይቻለም እና ስኬቱና ተግዳሮቱን መለየት የሚቻልበት የሞኒተሪንግና ኢቫሉዌሽን የክትትልና የግምገማ ስርዓት ታስቦበት ተዘጋጅቶ ስራ ላይ መዋል ይኖርበታል ከሚነደፉት አመታዊም ይሆን የአምስት አመት መሪ እቅድም ይሆን ወይም እነዚህ አመላካች እቅድም ይባሉት
10-year perspective plans. እዛውስ አብሮ መግባት አለበት ኢንዲኬተሮቹ መስፈርቶቹ አን ነገር ተሳክቷል ለማለት ምን እንደሆነ የጊዜው ማቀፍ ደግሞ ምን በምን ጊዜ ውስጥ መፈጸም አለበት የሚለው እዛውስ መካተት አለበት ያንን መሰረት አርጎ ክትትል መደረግ ይኖርበታል ማን ነው የሚከታተለው በምን ሁኔታ ነው በምን ደረጃ ነው በፌደራል ነው በክልል ደረጃ ነው በዞን ደረጃ ነው በሴክተር መስሪያ ቤት ነው ይሄንን ሁሉ እዛ ላይ ማስቀመጥ ያስፈልጋል በስርዓት ማካሄድ ማለት ይሄን ይሄን ሁሉ ኢንቴል ያደርጋል የሰው ኃይል ስልጣናን ይጠይቃል የልስ የሰነልስታን ባለሙያዎች ያስፈልጋሉ በብዛት ቋንቋዎቹንም ደግሞ እንደዚሁ ያጠኑ ባለሙያዎች ያስፈልጋሉ ስለዚህ በቂ የሆነ የሰለጠነ የሰው ኃይል በየደረጃው ለመመደብ የስልጣናው ፕሮግራም ወይ መርሃግብር መጠናከር ይኖርበታል አስፈላጊው በጀት ሊዘጋጅለት ይገባል እንግዲህ ቀደም ስለ ተቋማት ስናገር ሌሎች ሁለት ተቋማትም አሉ እንደዚሁ መቋቋም ያለባቸው አንደኛ የቋንቋ ጉዳዮች ላይ ሳይንሳዊ ስልት ተከትሎ ጥናት የሚያደርግ የምርምር ተቋም በአገር አቀፍ ደረጃ መቋቋም ይኖርበታል ሲያመው የቋንቋ አካዳሚ ሊባል ይችላል ወይም ደግሞ የቋንቋ ማዕከል ሊባል ይችላል የቋንቋ ተቋም ሊባል ይችላል እሱ ምንም ችግር የለበትም ነገር ግን ኃላፊነቱ ይሄ ብቻ የሆነ በበቂ የሰለጠነ የሰው ኃይል የተሟላ በሚያስፈልገው ፋሲሊቲ በሚያስፈልገው ቁሳቁስ በበጀት በደንብ የተደገፈ እና በቅድ የሚሰራ ተቋም ሊቋቋም ይገባል ይሄ ተቋም አጥንቶ በሚያቀርበው መረጃ ላይ ተመስርቶ ነው እቅዶች ሊዘጋጁ የሚገባው የቋንቋ ልማትም ይሁን ወይም ቋንቋዎቹን ወደ ትምህርት ለማስገባት እንደ ትምህርት አይነት እንደ ትምህርት መስጫ ቋንቋ ወይም ህዝባዊ አገልግሎቶች ውስጥ ቋንቋው እንዴት አድርጎ ስራ ላይ ይዋል ለሚለው እንዲህ አይነቱ ተቋም ቁልፍ የሆነ ሚና አለው ከዚህ በላይ ሌላ ተቋም ያስፈልጋል የሌሎች ሀገሮችን ተሞክሮ ያየን እንደሆነ ይሄም የትርጉም ተቋም ያስፈልጋል የተለያዩ አዋጆች ይወጣሉ ህጎች ይወጣሉ ደንቦች መመሪያዎች ይወጣሉ በፌደራል መንግስትም በክልል መንግስታትም እነዚህ ቢያንስ ቢያንስ ለመነሻህል የፌደራል ቋንቋ ይሆናሉ በተባሉት ሊተረጎሙና ተደራሽ ሊሆኑ ይገባል ይሄ አንዱ ኃላፊነቱ ይሆናል ሁለተኛም ደግሞ ኢትዮጵያ የተቀበለቻቸው ዓለም አቀፍ ህግጋት አሉ ዓለም አቀፍ ደንቦች ስምምነቶች ሰነዶች አሉ እነዚህ ሰነዶች በአገርኛ ቋንቋ መተርጎም አለባቸው ምክንያቱም አንዳንዶቹ ፍርድ ቤት ውስጥ ስራ ላይ የሚውሉ ስለሆኑ የኛ ፍርድ ቤቶች ደግሞ የሚሰሩት በአገርኛ ቋንቋ በተለይ በአማርኛ እስካሁን በነበረው የተተረጎመውና በኦፊሻል ተቀባይነት ያለውን መሰረት አድርገው ስለሆነ የሰዎችን መብት ለማስከበር እነዚህ በስርዓት ሳይንሳዊ ስልት ተከትለው ተተርጉመው መቅረብ ይኖርባቸዋል ውሎች ስምምነቶች በሚደረጉበት ጊዜ ለህዝብ የሚቀርቡት እንደዚሁ መተርገም ይኖርባቸዋል ለህዝብ የማይቀርቡትና በፖሊሲ አውጪዎች በፖሊሲ ውሳኔ ሰጪዎች ብቻ ጥቅም ላይ የሚውሉትም እንደዚሁ ሊተረጎምላቸው ይገባል ማለት ግለሰብ ፍለጋ የተሄደ ከሌስቲ አንተን ተርጉም መባል የለበትም ራሱን የቻለ ማዕከል ሊኖረው ይገባል ሚስተር የሆነው በሚስተር ይሰራል በግልጽ የሚሰራው በግልጽ ይሰራል ግን አንድ ሬፈረንስ ፖይንት ያስፈልገናል ኃላፊነቱ ይሄ ሆነ እና ከህንድ ተሞክሮ እንደምንረዳው ከሆነ የነሱ የትርጉም ተቋም ከእንደዚህ አይነቱ አልፎ ሌላ ምስራ ይሰራል ለምሳሌ የትምህርት መርጃ መሳሪያዎችን ከእንግሊዘኛም ሆነ ሌሎች ቋንቋዎች ወደ ሀገርኛ ቋንቋ በሀገርኛ የተዘጋጁትን ደግሞ ወደ ሌሎች ሀገርኛ ቋንቋዎች መተርጎምንም ያካትታል እና ይሄንንም የሚሰራ የትርጉም ማዕከል ያስፈልገናል በመጨረሻ ላነሳ መፈልገው እንግዲህ የገንዘብ ምንጭ ያስፈልጋል የገንዘብ ምንጩ ምን ይሆን ለዚህ ነው አንደኛ መንግስት በፌደራልም ሆነ በክልል ደረጃ በጀት ሊመድብለት ይገባል ቋሚ የሆነ ማስፈጸሚያ በቂ በጀት መመደብ ይኖርበታል ለጥናቱም ይሁን ለሌላው ሁለተኛ የቋንቋ ልማት ፈንድ ሊቋቋም ይገባል አስፈላጊ ነው ይሄ በፌደራል ደረጃ እንደዛ ነገር ሊቋቋምና በክልሎች ደረጃ በዞን ደረጃ አቅም አንሶ
ይሄንን ጥናት ለማካሄድ ወይም ሌላ የማልማት ስራ ለማካሄድ አቅም ቢያንስ ከዚህ የቋንቋ ልማት ፈንድ ድጎማ ሊደረግለት ይገባል እና መንግስት አጋሮቹንም ጠይቆም ይሆን ሌሎች የገንዘብ ማሰባሰቢያ ስልቶችን ቀይሶ ይሄንን የቋንቋ ልማት ፈንድ ማቋቋም ይኖርበታል። አንዳንዱ ራሱ ከመሰጠው አገልግሎትም ለምሳሌ የትርጉም ተቋሙ ራሱ ፈንድ ጀነሬት ሊያደርግ የሚችል ነው። ከመሰጠው አገልግሎት ክፍያ መጠየቅ ይችላል። የሚፈልግበት አገልግሎት የሚሰጥበትም ሁኔታ ስለሚፈጠር ማለት ነው። እና ይሄ አስፈላጊ ነው። ሌላው እንግዲህ ይሄንን የፖሊሲ አዲስ የወጣውን ፖሊሲ ማሐዘብ ያስፈልጋል። የግንዛቤ የመፍጠር ስራ በሰፊው እና በእቅድ በተቀናጀ መልክ መካሄድ ይኖርበታል። ይዘቱ ምንድነው? ሰዎች ሚስ አንደርስታንድ እንዳያረጉት ይሄንን በየጊዜው ወደ ህዝብ ሰርጾ እንዲገባ እና ህዝብ ትክክለኛ ግንዛቤ እንዲኖረው ማድረግ ያስፈልጋል። አመሰግናለሁ። ዶክተር ታዬ እንግዲህ እንዳዳመጣችሁት በተለይ በቋንቋው ይዘትና በቋንቋ አተገባበር ላይ ሰፋ ያለ ግንዛቤ ዋና ዋና አቋር ነጥቦችን ከግምት ያስገባ ግንዛቤ ሰጥተዋናል። ዶክተር መገስ እንዳለው ይሄ ፖሊሲ ዋና ዋና የሚባሉ በተለይ ከዚህ በፊት ብዙ ጥያቄ ሲያስነሱ የነበሩ የሀገሪቱን የስራ ቋንቋ በተመለከተ ከአንድ ወደ አምስት ማድረሱን፣ የመገናኛ ብዙሃንን የስራ ቋንቋ በተመለከተ ደንብንና ህግን የማህበረሰባዊ እሴትን መሰረት ያደረጉ እንዲሆን መሞከሩን ወይም መቀመጡን፣ ሌላው ትልቅ ነጥብ ደግሞ ቋንቋና ትምህርትን በተመለከተ ነው። በርካታ ትምህርቶች አሉ። የዩኔስኮ ህግ በዚህ ጋር ይጠቀሳል። የሰብአዊ መብት ደግሞ የአፍ መፍቻ ቋንቋን የመጠቀም በዚህ በኩል ይጠቀሳል። ሙሉ ለሙሉ ይሄንን በተመለከተ የትምህርት በትምህርትነት የሚሰጡ ቋንቋዎችንና የማስተማሪያ ቋንቋዎችን በተመለከተ አሁንም በዚህ ፖሊሲ ምላሽ እንዳገኘ አስቀምጠውልናል። ዝርዝሩን በውይይት ልንሄድበት እንችላለን፣ መብራራት የሚያስፈልጋቸው ነጥቦች ካሉ። ሌላው የአደባባይ ቋንቋ ነው። መሪዎቻችን በአደባባይ ምን መጠቀም አለባቸው? ምን አይነት ቋንቋዎች መጠቀም አለባቸው? የራሳቸውን ቋንቋ እንግሊዘኛን፣ ይሄም ሌላም ሲያወዛግብ የነበረ ነጥብ ነው። እንዳው እዚህ ላይ ሌላው የአደባባይ ቋንቋ ሰዎች የሚናገሩት ብቻ ሳይሆን በየከተማው የሚለጠፈውም የአደባባይ ቋንቋ ትልቅ ትኩረት የሚያሰጠ ነው። ዘንግተውት ይሆናል እንጂ በእርግጠኝነት እዛ ውስጥ ይገኛል። ሌላው ቋንቋና ዘይን በተመለከተ መጥናት መደረግ እንዳለበት፣ ከዚህም ጋር ተያይዞ የቋንቋዎች ስነዳ መካሄድ እንዳለበት፣ ቋንቋዎችን ሰንዶ ማስቀመጥ፣ ምክንያቱም ቋንቋዎች በፍጥነትና በብዛት እየጠፉ ስለሆነ እንደጠቀሱት ዶክተር ሞገስ 28 ቋንቋዎች ዩኔስኮ በመጥፋት ላይ ያሉ ቋንቋዎች ናቸው ብሏል። እነኛ አለመቀረሳቸው ወይም አለመሰነዳቸው አንድ ክፍተት ነው። እነኚህንና ሌሎች ዋና ዋና ነጥቦችን አንስተዋል። እንግዲህ ዋናውና ትኩረት የሚፈልገው ወደፊትም ይህን አስፈጻሚ ለሆነው የባህል ሚኒስትር ይመስለኛል ትልቅ እንትን ቻሌንጅ የሚሆነው ፈተና የሚሆነው አተገባበሩ ነው። ይህም በተመለከተ ደግሞ ተቋማት በስፋት መመስረት እንዳለባቸው የዶክተር ታዬ ያቀረቡልን ጥናት ይዘት ይገልጻል። ለዚህም የቋንቋዎች መጠናት የመጀመሪያው እንደሆነ የጥናት ውጤቶች ቋንቋውን ራሱን ለማሳደግና ሀገርንም ለማልማት ግብዓት መሆን እንዳለባቸው ታትመው በሰፊው መዳረስ እንዳለባቸው ገልጸዋል። ከላይ ዶክተር ሞገስ የጠቀሱትን የቋንቋና ዘይን ልዩነት በተመለከተ እነሱም በወል መለየትና በስታቲስቲክስ መረጃ መጠናከርና አቬለብል መሆን ለሁሉም ተደራሽ መሆን እንዳለባቸው ገልጸዋል። የተናጋሪዎችን አሰፋፈር የሚያመለክቱ ካርታዎች መዘጋጀት እንዳለባቸው፣ የቋንቋና የጽሁፍ የእውቀት የሳይንስ ቋንቋዎችን የጽሁፍ የእውቀት የሳይንስ ማድረግ በተለይ ከዚህ ጋር እንግዲህ ፖሊሲው አንድ ላይ የፊደላትን አጠቃቀም ሳይቀር አሁን የሚታየውን የሮማንንና የኢትዮጵያዊን ፊደል መጠቀም ሳይቀር የሚመለከት ይሁን አይሁን አላቅም፣ ግን የጽሁፍ የእውቀትና የሳይንስ ማድረግ ቋንቋዎችን
ማሳደግ አቅማቸውን ማጠናከር እንደሚገባ ይሄም ደግሞ ለማድረግ የቋንቋ ማዕከላትን ማቋቋም እንደሚገባ ተክሷል። ከዚህ ጋር ተያይዞ ግን የሙያውን ለባለሙያ መተው በኢትዮጵያ በሁሉም መስክም ይታየው ያለሙያ መግባት በተለይ የደሞ እንደዚህ እንደ ቋንቋ የፖለቲካ ጋራ ትልቅ ቁርኝት ያለው ነጥብ ሲሆን የቋንቋ የፖለቲካው ምጭ ስለሚገባበት የተዛቡ ድምዳሜዎችና ተገባበሮች ላይ እንዳንደርስ ሙያውን ለሙያ ለባለሙያ መተው አስፈላጊ እንደሆነ አስቀምጧል። ይሄንን የቋንቋ ፖሊሲ ተግባራዊ ለማድረግ ከዚህም በላይ አጽንኦት ሰጥተው መጨረሻ ላይ የታስቀምጧቸው ሶስት ተቋማት በዋናነት መመስረት እንዳለባቸው ነው። አንደኛው ሀገር አቀፍ የቋንቋ ጉዳዮች ምክር ቤት መመስረት ያስፈልጋል። ይሄም ፖሊሲውን አተገባበር ክትትልና ያፈጻጸሙን ደረጃ ለመገምገም ለማጥናትና ቅሬት የሆኑትን ወይም ደግሞ ወደኋላ የቆሩትን ለማስተካከል ስኬት የሆኑትን የበለጠ ለማዳበር አስፈላጊ እንደሆነ ሀገር አቀፍ የቋንቋ ጉዳዮች ምክር ቤት በአጽንኦት አስቀምጧል። ሌላው ቋንቋዎችን የሚያጠኑ ተቋማትን በቂ የሰው ኃይልና በቂ ግብአት ያላቸው ተቋማትን ማደራጀት እንደሚያስፈልግ በሁለተኛነት አስቀምጧል። ሌላው የትርጉም ተቋም ነው። የትርጉም ተቋም ያስፈልጋል። በርግጥም የትርጉም ተቋም በተለይ እንደ ኢትዮጵያ ብዙ ቋንቋዎች ባለበት ሀገር ከቋንቋ ቋንቋውን ያለውን ተራክቦና መስተጋብር የማያሻማና ግልጽ ለማድረግ በጣም አስፈላጊ ነው። እንደገና በአለም አቀፍ ግንኙነት ውስጥ ኢትዮጵያ የተቀበላቸውን ደንቦችና ኮንቬንሽኖች በየቋንቋው ለመተርጎምና ግልጽ ለማድረግ አስፈላጊ ነው። ይሄንን ላይ የውጫሌን ውልና የባባይ ጉዳዮች የተፈራረምናቸውን ሰነዶች የትርጉም መዛባት እንደዚህ አይነት ተቋም ቢኖር በጊዜው በቀላሉ ላይ እንዳይፈጠር ሊያስቀረው ይችላል እና እነኚህን አስፈላጊ እንደሆኑ አጽንኦት ሰጥቷል። ከዛም የመንግስት ወይም ደግሞ አስፈጻሚው አካል የቋንቋና ልማት ፈንድን ለማቋቋም እንደሚገባው በመጨረሻ ገልጿል። በነገራችን ላይ እነኚህ ሶስት ድርጅቶች ተቋማት የሀገር አቀፍ የቋንቋ ጉዳዮች ምክር ቤት፣ የቋንቋን የሚያጠና ተቋምና የትርጉም ተቋማት በአዋጅ በህግ የተደገፉና በአዋጅ የሚቋቋሙ መሆን አለባቸው ብለው ከሌሎች ሀገሮች ልምድ በመጥቀስ ተክሷል። እንግዲህ እነኚህ ናቸው አንኳር አንኳር ነጥቦቹ። አሁን 15 ደቂቃ የሻይ ረፍት እንወጣና ከዛ سنመለስ ለአንድ ሰዓት ተኩል አህል ውይይት ይኖረናል። አመሰግናለሁ። አሁን የሻይ ረፍት እንወጣለን። 15 ደቂቃ የሻይ ረፍት።